አንዱ ይራባል አንዱ ግን ይሰክራል ሌሎ ጽ ከባሉ ማህበርተኞች በጋ እንዳይጣመሩ የሚል ሀሳቦችን እንሰማለን ወይም በጋ ብቻ መጣመር አይፈቀድም እንደ መጀመሪያ ችግረኞቹ ነው ማብላት ያለባቸው ከዛ በኋላ ነው እነሱ መመገብ ያለባቸው በባዶ ሆድ መቅመስ የሚለው ትክክል ነው ከተባለ አሁን ያለው ትክክል አይደለም እየተባለ ነው ያዘጋጀው ሰው ይወድቃል በቃ ይቅርበሉኝ አላው በቀጠነ ዳቦ ባረረ ቆሎ በሆነ አጥፍቻለሁ ወድ ይቅርበሉ ወንድ ብቻ ነው ወይ የሚሆነው ሴቶች ሙሴ መሆን ይችላሉ ወይ በጣም ነው መፈራው ይሄ ለዚክር ለምናም መጥቶ በቃ ባይኔ ስላየሁት ማለት ነው ችግር ያለበትም ሰው ካለ ቢወገድበት እና በጣም ጥንቃቄ ብናደርግ የተቀመጠውን እንስራውን ወይም ገንቦውን ስሙ አይደለም መቀመጥ ያለበት ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ ሰላም እግዚአብሔር ኮላችንም ጋር ይሁን ይህ ተወዳችሁ ሳምንታዊ ልማድና ክርስትና መራ ግብራችን ነው በዚህ በልማድና ክርስትና መራ ግብራችን ዛሬ ደግሞ እጅግ ጥሩ በሆነ ሀሳብ ለእናንተ ጥሩ ትምህርት ያስጨብጣል ብለን ያሰብነውን ሀሳብ ይዘን ቀርበናል ይህም ምንድነው ጽዋ ማህበርና ልማዶቻችን በሚል ነው በዚህ ርዕሰ ጉዳይ ላይ ሰፊ ማብራሪያ እንዲሰጡን መምህራኖችን ጋብዘናል በእኔ በስተቀኝ በኩል ክቡር መምህራችን ቀሲስ አንድነት አሸናፊ በኢትዮጵያ ኦርቶዶክስ ቤተክርስቲያን በቅድስላሴ መንፈሳዊ ዩኒቨርሲቲ መምህር ናቸው እንዲሁም የሁላችንም አባት ናቸው በእኔ በስተግራ በኩል ደግሞ የቀንዲል ሚዲያ መምህራችን የሆኑት ክቡር መጋቢያ መምህር ምትኩ አበራ በማብረ ቅዱሳን የኦዲዮ ቪዥዋል ክፍል አርታይ እና በመርካቶ ደብራይል ቅዱስ ራጉል ቤተክርስቲያን ስብከተ ወንጌል መምህር የእኛ ምምህር ናቸው ከእነርሱ ጋር አብረን ቆይታ እናደርጋለን እስከ ግብሩ ፍጻሜ አብራቸውን እንተካተሉ ግዜ ያቀርባለሁ መምህራዎቻችን እንኳን እንደናመጣችሁልን እንኳን ተመልካቾችን ሰላምታ እንድትሰጡ በፍቅር ጋብዛለሁ እንደምን አላችሁ ናቸው ወይ እኛ ደናንን እግዚአብሔር መስገን በመላው አለም ይህንን መርሃ ግብር የምትከታተሉ የቀንዲል ሚዲያ ቤተሰቦች እንደተለመደው ሰላምታችን በያላችሁበት ይደረሳችሁ ስለምትከታተሉ እናመሰግናለን የተወዳችሁ ተመልካቻችን እንግዲህ ዛሬ የጽዋ ማህበርና ልማዶቻችን በሚል ርዕሰ ጉዳይ ልናወራለን ጥያቄዎችን እኔ የእናንተን ጥያቄዎች እያነሳው እነሱ ደግሞ የቤተክርስቲያንን ድምፅ እያሰሙ ምላሽ ይሰጡናል ወደ ጥያቄዎች ያልፋለሁ የመጀመሪያ ጥያቄ የማደርገው የጽዋ ማህበር መነሻው ምንድን ነው አላማውስ ምን ይመስላል ለምን አስፈለገ የሚለውን ጥያቄ ያቀርባለሁ እንግዲህ የጽዋ ማህበር መነሻው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው ሁለት ወይም ሶስቱ ናችሁ በስሜ ባላችሁበት እኔ በመካከላችሁ እገኛለሁ ብሎ የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ በተናገረው መሰረት ሁለትና ሶስት ከዚያ በላይ የሚሆኑ ሰዎች አንድ ላይ የሚሰበሰቡበት ነው መነሻው ከዛ ከፍ ሲል ደግሞ ወይም ደግሞ ሲቀጥል ማለታችን ነው መድኃኒታችን ኢየሱስ ክርስቶስ መቶያ ቤተ መስርቷል 36ቱ ቅዱሳት አነስት 12ቱ ሐዋርያት 72ቱ አርደት እነዚህ መቶ 2 ይባላሉ 2 ቤተሰብ ማለት ነው በማኅበር ሆነው እንግዲህ እግዚአብሔርን ያመልካሉ ያገለግላሉ ሌሎች ሌሎችም የሚሰጧቸው አገልግሎቶች የሚሰሯቸው ስራዎች አሉ በኋላ በዝርዝር እናየዋለን ከዚያ በኋላ ደግሞ ወደ አዲስ ኪዳን ስንመጣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ቅዱስ ጳውሎስ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ ሰማለሁና ብሎ ያለውን ልዩነት ማስተካከል እንዳለባቸው ነግሯቸዋል ና ምንፈልገውን ማህበር የሚለውን ነው ስለዚህ በዚህ መነሻነት እንግዲህ ማህበር ከሚለው በመነሳት ጽዋ ወደሚለው ደግሞ አድጎ እንበለው የተለየ ሁኔታ ደግሞ ላይ ደርሷል ማለት እንችላለን እንግዲህ አላማው ሁለት ነው የመጀመሪያው በህብረት እግዚአብሔርን ለማምለክ ለመጸለይ በአሉን ለማክበር እግዚአብሔርን እያሰቡ ምስጋና ለማቅረብ ነው የመጀመሪያው አላማው ማለት ነው እንግዲህ በማህበራዊ ህይወትም ጭምር ማለት ነው ደስታ ሲኖር ሀዘን ሲኖር ረሀብ ሲኖር ችግረኛ ሲኖር ይደራዳሉ ይደጋገፋሉ መሰረታዊ ነገር ይሄ ነው ሁለተኛ ደግሞ ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል ስለሚል ለቀ መዝሙሩ ሐዋርያው ጻድቁ ሰማዕቱ ሌሎችም አሉ በእነሱ ስም ዘክሮ ዋጋ ለማግኘት ነው የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ መዳኒታችን ኢየሱስ ክርስቶስ እንደተናገረው ስለዚህ እነዚህ ናቸው ሁለቱ መሰረታዊ አላማዎች በጣም መልካም መምህር እንዴ ነው አንጻር መነሻውን ለብራሩልን ጽዋ እንዳለው መምህር ከመጽሐፍ ቅዱስ ነው የተገኘው መሰረቱና ጽዋ የሚለው ቃል በራሱ ራሱ ምንድን ነው ስንል ከመጠጥ ጋር ከመጠጫ ጋር የተገናኘ ነው ጽዋ ከቀንድ ሊሰራ ይችላል ከሸክላ ሊሰራ ይችላል እቺ ጽዋ ከኔ ትለፍ ከኔ ጋር ይህን ጽዋ ልጠጡ አትችሉ ቀዝቃዛ ጽዋ ውሃ ያጠጣ ጋር ይገናኛል እና ኢትዮጵያውያንም ሲናገሩ እገሌ ጽዋ ይጠጣል ጽዋ ትጠጣለ የሚሉት እና በአንድ ጽዋ መጠጣት በአንድ ማዕድ መካፈል ይህ ህብረትን አንድነትን እኔ የምጠጣውን ጽዋ እናንተ ልጠጡ ይላል ከኔ ጋር ህብረት የላችሁም አይነት ነገር ማለት ነው እና ስለዚህ መሰረቱ መጽሐፍ ቅዱስ ነው መምህር እንዳለው ማለት ነው ከዛ ይሄ ማህበር አንድነት የሚለውን ያመጣል ማለት ነው ቤተክርስቲያናችን መሰረተ እምነቷ መጽሐፍ ቅዱስና ትውፊት ነው መጽሐፍ ቅዱስ በጽሁፍ ያለው ነገር ነው ደግሞ በጽሁፍም በጽሁፍ የሌለም ደግሞ የክርስቲያኖች ህይወት ኑሯቸው በቅብብሎች ያገኘ ነው እኛ እስካለንበት ዘመን ድረስ የደረሰ ደግሞ ትውፊት የሚባል ነገር አለ እና ቅድመ ምርም ሲነገር የነበረው እሱን ነው የሐዋርያትን ስብስብ የመታዊን ቤተሰቦች የአብሮነታቸው አንድነታቸው ማለት ነው መጽሐፍ ቅዱስ እንደዚህ ይላል ሐዋርያት እንግዲህ የጻፉት አለ ቃል በቃል ያስተማሩት አለ ደግሞ በህይወታቸው አለ እኛ አሁን በደንብ ተጠርዞ የደረሰው የጻፉት ነው መልክታቸው እሱም ደግሞ በተወሰነ ደረጃ ማለት ነው እሱም በከፊል ማለት ይቻላል ምክንያቱም ብዙ አለ ከዛ ከመጽሐፍ ቅዱስ ጋር ግንኙነት ያለው ግን በየግል ጽፎ ያስተማሩባቸው የተላላኳቸው ብዙ ሰነዶች አሉ እሱ አለ በጽሁፍ በቃል ያስተማሩት አለ በህይወት ደግሞ ይኖሩት አለ በህይወት የኖሩትን አሁን እዛ አጠገባቸው ከሌለን በስተቀር በትክክል ልናቀው አንችልም ወይም ከእነሱ ጋር የኖሩት የነገሩን ሐዋርያን አበ ወይም ምን ከዛም በኋላ ያሉት ሊቃውንቱ ማለት ነው ስለዚህ የጽዋ ማህበርም አንዱ እሱ ነው የሐዋርያት ኑሯቸው ስብስባቸው አንድነታቸው በዚህ በሁለተኛ ተሰውለንቅ ምዕራፍ ሁለት ቁጥር 15 ላይ እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ ይልና በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ይላል ወግ ማለት ምን ማለት ነው ባህል አለባበስ ሊሆን ይችላል አመጋገብ ሊሆን ይችላል ኑሮ አነጋገር ሊሆን በጎ ልማዶች ማለት ነው እነዚህን ያዙ ብሏል ስለዚህ የጻፉት አለ ወጋቸው እንዴት ይኖሩ ነበር እንዴት ማድ ነበር እንዴት ያመልኩ ነበር የሚለው ነገር እሱን የምታገኘው ጽዋ ማህበር ላይ ነው አንዱ እሱ ነው ማለት ነው በሌላ ቦታ ላይም በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ካለ በኋላ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው የኑሯቸውን ፍሬ ማለት ነው የኖሩበትን ማለት ነው ስለዚህ ጽዋ ማህበር ስንል አንዱ እሱ ነው በቱፊት በቅብብሎሽ ያገኘነው የቀድሞ ክርስቲያኖች ኑሮ ህይወት ማለት ነው መነሻው ግን መጽሐፍ ቅዱስ ነው አላማው ምንድን ነው ስንል አላማው ከማዕድ መጋራት ወጣ ያለ ነው አሁን ለምሳሌ ተሰብስቦ መብላት ልጅ ሆነንም አዋተን በላለን አሁንም ሰራተኞች ኮስት ሼር በማድረግ ተሰብስቦ ይበላሉ መብላት ብቻ አይደለም ከሱ ከማድ የዘለለ ከዚህ ከስጋዊ ማድ የዘለለ ነፍስን የማትረፍ ወይም የነፍስን ማድ በነገራችን ላይ የጽዋ ማህበር ቤተ ክርስቲያን ወደ ቤት የሄደችበት ስርዓት ነው ቤት ውስጥ የሄዱ ሰዎች ደግሞ ወደ ቤተ ክርስቲያን የሚመጡበት ስርዓት ነው ከቤተ ወደ ቤት ከቤት ወደ ቤተ ክርስቲያን ይሄ አብሮ ማድ መጋራቱ ከቤተ ክርስቲያን የሄደ ነው አንድነቱ ስብስቡ ማለት ነው ወደ ቤተክርስቲያን የሚመጡት ደግሞ ቅዱስ ስጋውን ክቡር ደሙን እንዲቀበሉ ነው እዛ ላይ ብቻ እንዲቆዩ አይደለም ወደ ክርስቶስ ህብረት ደግሞ እንዲመጡና የክርስቶስን ቅዱስ ስጋ ክቡር ደም እንዲቀበሉ ማለት ነው እና ከቤተክርስቲያን ወደ ቤት የገባ ከቤት ደግሞ ወደ ቤተክርስቲያን የሚጠራ ነው የጽዋ ማህበር በስጋ በነፍስን መረዳዳትን ተጋግዘው የሚጓዙበት የሚጸኑበት ተጓግዘው መንግስተ ሰማያት የዘላለም ህይወትን የሚወርሱበት ከአንድ ብርቱ ሁለት መድኃኒቱ እንደሚባለው ማለት ነው እና በብራውያን መልእክቱ ቅዱስ ጳውሎስ ምራፍ 10 ቁጥር 25 ላይ በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉት ይላል በተለይ በዚህ ዘመን ደግሞ በጣም እንደሚያስፈልግ ይነግረናል እና አላማውም አነሳሱም ከሞላ ጎደል ይሄ ነው እንደው ግን ጽዋ ለመጠጣት ማህበርተኛ ለመሆን መስፈርታለው የተቀመጠስ ቁጥር አለው ማህበርተኞቹ ይህን ያክል መሆን አለባቸው ይህን ያክል ተብሎ የተሰየመ ነገር አለ እሺ መስፈርቱ እንግዲህ ምንድን ነው መጀመሪያ ጽዋ ማህበር የሚሳተፈው ሰው የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን እምነት ተከታይ መሆን አለበት ካልሆነ እሆን አለው እና ልማር ከዛ ልጠመቅ ብሎ ከመጣም አንከለክሎ ወይም መከልከል የለበትም አንዳንድ ሰው አሁን መጀመሪያም የቤተ ክርስቲያን አባል ሆኖ እምነት ተከታይ ሆኖ መጥቶ ይሳተፋል አንዳንድ ሰው ደግሞ ተሳተፍ ስንለው አይደለም ካሎንክማ አቶ ሳይሆን እንደው ተምረህ አምነ ተጠምቀ ከኛ ጋር ብትሳተፍ ብለን እድሉን ብንሰጥ አይ ህብረቱ ደስ ይለውና በዛ ህብረት እየተሳበ እየተሳበ እንደሱ እነሱ ነው ሊል ይችላል መንፈግ እንደሱ ነው ስለዚህ እምነቱ ተከታይ መሆን አለበት ይሄን የምንለው ምንድነው እዛ ውስጥ የሚከናወነው ቅድም መንበር እንዳለው የመብላት መጥጣት ምናምን አይደለም ቀዳሚ ጉዳይ የነፍስ ጉዳይ ነው ስለዚህ ሰውየው ደግሞ ወይም ሲትይዋ በዛ ነገር ውስጥ ካልተሳተፉ ትርፉ ነው በጓደኝነት ደጅ መብላት እኮ ይቻላል ስለዚህ የምነት ተከታይ መሆን አለበት የምንለው አንደኛ ይሄ ነው ሁለተኛ ንሳ አባት ይኖረ ያስፈልጋል ብዙ ጽዋ ማህበረተኞች አሉ ግን ንሳ አባት ይላቸው እና መሪው ያንን ሃይማኖት ነው መሪው ስለዚህ የሃይማኖቱ ተወካይ ደግሞ ካህኑ ነው ስለዚህ ንሳ አባት ያስፈልጋቸዋል እያንዳንዳቸው የጽዋ ማህበር አባላት ካላቸው ጥሩ ከሌላቸው አሁንም ቅድም እንዳልነው አይ ኒኮ ፈልግ ነበር ማህበረት ግን ንሳባት አይ ንሳባት ማከሌለ ተወተው አይመለስም ንሳባት ማስያዝ ያስፈልጋል ምክንያቱም ንሳባቱ ነው የሚመራው ያንን ጽዋ ማህበር ከዛ ውስጡ የሚደረጉ ነገሮች አሉ በኋላ ስንደርስ እናያቸዋለን ስለዚህ ንሳ አባት የሌለውን ማስያዝ መቻል ያስፈልጋል ሶስተኛው ላይ ትመጣለ ንሳ አባት ያልከው ላይ ግን እያንዳንዱ አባል ነው አንዳንድ የንሳ አባት የሚኖረው ወይስ የጽዋ ማህበሩ ደግሞ አንድ የንሳ አባት የሚኖረው ደግሞ አለ እሱ እንዴት ነው አሁን መናኑም ሊጠይቁ እሱ እንደ የደብሩ ወይም እንደ ዩኒቶ ሊለያይ ይችላል ያለበት አንድ አጥያ ቤተ ክርስቲያን ያሉ ሰዎች ተሰብስበው በአንድ ንሳ አባት ስር ሆነው ጽዋ ማህበር የሚጠጡ ከሆነ የነዛ ሰዎች አንድ ንሳ አባት ነው የሚሆኑ እንደውም የንሳ ልጆቹም ጉባኤም ይሆናል ምር ጉባኤም አለው ከጉባኤ ባሻገር ደግሞ የጽዋ ማህበር ይኖራቸው ይችላል የተለያየ አጥባ ላይ አድባራት ላይ ቦታ ላይ ምናምን የሆኑ ሰዎች ደግሞ አንድ ላይ ተሰብስበው የጽዋ ማህበር እንመስርት ይሉ ይችላሉ። የኔ የእሱ የአንተ የሌላ ንሳ አባቶቻቸው የተለያዩ ሊሆኑ ይችላሉ እንደዚህ አይነት ነገር ነው ያለው ወደ ሶስተኛው ስንመጣ ለማህበሩ ደንብና ህግ የሚገዛ መሆን አለበት አንዳንድ ሰው ይመጣና ማህበ ጽዋ ማህበሩ ላይ አንባገነን ይሆናል በቀ ያልኩት ካልሆነ እንዲ አይቻለሁ እንዲህ ብያለሁ ምናምን ይላል ሰው ደግሞ የሃይማኖት ስለሆነ በቃ እሺ ምናም ብሎ ይቀበላል ከዛ እዛ ማህበር ላይ በቃ አንባገነን ይሆናል ያ ሰው ወይም ያች ሴት አላማውን ያስታል መስመሩን ይስታል ቅድም ያነሳሁ ነገር አለ በኋላ የሚፈጠሩ ክፍተቶች ምንድናቸው የሚለው ላይ እናነሰዋለን። ስለዚህ ለማህበሩ ህግና ስርዓት የሚመራ መሆን መቻል ያስፈልገዋል እንጂ የራሱን ህግና መመሪያ ይዞ አይደለም ጽዋ ማበሩስ መግባት ያለበት እነዚህ ነገሮች ናቸው የሚያስፈልጉት አባል ለመሆን ቁጥራቸው ስንት ነው በዋናነት 12 ነው ለአንድ ማህበረ ለአንድ ጸዋ ማህበረ መነሻው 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 12 ነው ያ 12 ተዋሪያት መሳሊ ስለሆነ በተጨማሪም አንዳንድ ቀን ሲደርሳቸው በአመት በዙር ይደርሳቸዋል ማለት ነው ነው ተቀሞ ማለት ከዚህ በላይ ደግሞ ሊጨምሩ ይችላሉ 12 እንግዲህ መቼ አንድ መንደር ውስጥ ያለ ሰው ወይም በስራ ቦታ የሚገናኝ ሰው ከ12 ሊበልጥ ይችላል ስለዚህ 24 ሊሆን ይችላል 36 ሊሆን ይችላል እየበዛ ሊሄድ ይችላል እስከ 72 መቶ 220 ሁሉ ቤተሰቦች እንደዛ ሊሆን ይችላል ስለዚህ እንዴ የሚሆን ከሆነ ወደ ምንድን ነው የሚመጣው የድግሱ ዝግጅት ድርብ ወይም ደብል ሊሆን ይችላል ለምሳሌ መስከረም ላይ ሁለት ሰዎች 2 ቢሆኑ ጥቅምት ላይ ሁለት ሰዎች ቢሆኑ ዞሮ ዞሮ በአመት ይደርሳቸዋል 48 ትም እያለ ሊሆን ይችላል የለም እኛ አንድ በሁለት ዓመትም በሶስት ዓመትም ካሉ የእነሱ ምርጫ ነው ስለዚህ መነሻው ነው 1ሁ። መድረሻው እንደየሰው ቁጥር ሊሆን ይችላል እኔ ቁጥሩ ላይ ብዙ ሰዎች ሲምታታባቸዋ ያለው እና ሁለት ነገር አለ አንደኛ ሲጀምሩት ቁጥሩን የማያውቁት ሰዎች አሉ ሁለተኛ ደግሞ 24 ሆነው ይመናመን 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 እና ሶስት ምናምን ሆነው ጽዋውን ግን ሳይለቁ እስካሁን የሚጠጣሉ ሌሎች ሰዎች ሁለት ሰዎችም ሆነው ማለት ነው ቅድም እንዳለው ነው መምህር መነሻው ሐዋርያት የሐዋርያት ስብስባ በአዲስ ኪዳን የመጀመሪያዎቹ ከዛ በኋላ ነው 36ቱ ከዛ በኋላ 72ቱ 120 ሆኖ ማለት ነው ስለዚህ 12 ግድ ነው ምንም ከሌሉ ደግሞ ስድስትም ሆነው ግን ደግሞ የሚመራን ደግሞ ከሐዋርያቱ ቁጥር ቀጥሎ የሚመራን ደግሞ የቅዱሱ ወይም የዛ ጻድቅ ዝክር የሚሆነው በየወሩ ነው አደለ በአንድ ልደታ በሁለት ዮሐንስ በሶስት ባዕት ያያልን አደል ምን ስለዚህ በወር የግድ መታሰብ አለበት የዛ ጻድቅ ወይም የዛ ሰማት ወይም የዛ መላክ ቀን ማለት ነው በአመት ውስጥ ደግሞ ስንት ስለዚህ በየወሩ ማስከር አይቻልም ከባድ ነው ጋፕ መኖር አለበት ማለት ነው ወይ በየስድስት ወሩ ነው መሆን ያለበት ወይ ደግሞ በአመት ነው አንድ ሰው ሊደርሰው የሚገባው ደግሶ ስለሚያበላ ማለት ነው መብሉንም መጠጡን የሚያዘጋጃል ነዲያን ሁሉ የሚቋደሱት ነገር ስለሆነ ማለት ነው ስለዚህ አመቱና የሐዋርያት ቁጥር ይመጣል ማለት ነው እና 12 ከሆነ በአንድ አመት አንድ ሰው ይደርሰዋል ማለት ነው በዙር ሲደርሰው በሚቀጥሉ ዓመት ነው የሚደርሱ አይደል በየወሩ ግን አንዳንድ ሰው አለ ለአንድ ሰው ግን የሚደርሰው በአመት ነው አይከብደውም ማለት ነው ሀያ አራት ከሆኑ ደግሞ በየወሩ ሁለት ሁለት ሰው በአመት ለሁለት ሰው ይደርሳል ማለት ነው አይከብደውም ጽዋ መክፈል የሚባለው ጽዋ ማውጣት ጽዋ መክፈል በአመት አንድ ጊዜ ሁለት ሁለት ሰው ሊደርሰው ይችላል እንደተባለው 36ም ከሆኑ 48 ትም ከሆኑ ደግሞ አራት አራት ሶስት ሶስት እያሉ ግን አመቱ ነው የሚመራቸው ማለት ነው በየወሩ ግን መቋረጥ የለበትም ጽዋ የሚጠጣው በየወሩ ነው በየሳምንቱ ሰንበቴ ነው የሚሆነው ጽዋ ሲሆን ግን በየወሩ ስለሆነ ይሄ መቋረጥ ስለሌለበት ማለት ነው እና እንደዚ መል ይቅርታ ጥያቄ ሊፈጥርባቸው የሚችል ተመልካቾች ሰንበቴና ማህበር እንደ ትንሽ በቤተ ተሰብስበን መታሰቢያ የምናደርግባቸው ባህላት ወይም ደግሞ ስብስቦች ብዙ ናቸው አንዱ ሰንበቴ ነው ሁለተኛው የጸሪቀ መበለት ደግሞ ከዛ ጽዋ ነው ሶስተኛው ደግሞ ማህበር የሚባል ደግሞ አለ ዝም ብሎ ብቻውን ምናልባት ጥያቄው ላይ የማህበርና የጽዋ ማህበር ልዩነት ላይ ልንመጣበት እንችላለን ግን ይሄኛው ሰንበቴ በሰንበት ነው የሰንበቴ ማህበር አባላት የሆኑና ለምሳሌ ሀምሳ ሊሆኑ ይችላሉ መቶ ቁጥራቸው አይወሰንም የአጥቢያው መመነም በሙሉ ሊሆን ይችላል ያዋጣና ሁሌ በሰንበት ከቅዳሴ በኋላ ቀዳሲያኑን እንግዶቹን ይጋብዛል ቆሎም ዳቦም ይሁን ጠላም የሚሆን በቃ ሰንበቴ ማለት ሰንበት ስለ ሰንበት ክብር ስለ ሰንበት ክብር የሚደረግ ማለት ነው ይሄ ግን በየወሩ ነው የጽዋ ማህበር የሚሆነው እነዚህ ናቸው እና ስለዚህ ቁጥሩን ስናስብ እሱን ነው የምናስበው ይሄ መስፈርት የተባለው ላይ ግን እንዳለው አንዱ ሃይማኖት ነው ከዛ ባሻገር ግን እኔ ግብረ ገብነትም አሁን ለምሳሌ በኋላ ላይ እንመጣበታለን የሙሴውን ነገር ስናነሳ ማህበር እኮ ነው ማህበር ስለሆነ ሰውየው ክርስቲያን መሆኑ ብቻ በቂ ላይሆን ይችላል ግብረገብ ቅድም ብሎታል ለማህበሩ ህግና ደም ተገዥ የውስጥ ደም ይኖራቸዋል ማለት ነው። ደም ናቸው ያገባ ሁሉ ይላሉ። ያላገባ ያላገባ እንቀበልም ሊሉ ይችላሉ በኋላ ላይ እንመጣበታለን። ያገባ እንግዲህ ትዳር አንዱ የመከበሪያ መስፈርት አርገውት እነሱ ማለት ነው። ተዳር ካለው አያስቸግረንም ነው ብለው የሚያስቡት እነሱ ወይ ደግሞ ወደፊት በኋላ ላይ ልናነሳው እንችላለን ጽዋ ሊጠጣ የሚችል ሰው መስፈርቱ ያገባ ነው ብለው የሚወስኑበት ምክንያት ያላገቡ ሰዎች ለዛ ብቁ አይደሉም መክፈል አይችሉም ብለው ያስባሉ መክፈል የሚችል ራሱን የቻለ ማለት ነው ቀላል አይደለም እኔ ራሴን ሳልችል ምንድነው ራሷ ሳትጠመቅ ልታቋቁ እኔ ራሴ ከቤተሰብ ራት ደርሷል ቁርስ ደርሷል እያልኩ እየተመገብኩ ጽዋ ለመክፈል ደግሞ ማህበር መመስረት በጣም ከባድ ነው ምክንያቱም ለዚህ ነው አንዳንዴ ብዙ ለማኞች እናያለን በመንገድ ላይ ጽዋ ስለ ስለት ማለት ነው እና እሱ መሆን የለበትም ማስቸገር የለብንም እና ራሱን ሲችል ገጠር ምን ያደርጋሉ አንድ ሄጀ ነበር እና የጽዋ ማህበር በተመለከተ ያላችሁ አቋም በጣም የሚገርመው በአንዳንዱ በኩል ላይ ደካሞች ይመስል ይሆን ይመስል በአንዳንዱ በኩል ላይ ስታያቸው በጣም ጠንካሮች ነው ለምሳሌ እኔ በሰጋው ደግሞ በሰራተ ትክል የተጋባ ነው አልኳቸው ምን ማለት ነው አሉኝ ክርስቲያን ሄደን በቁርባን ነው በስምአብ ወሎ መንፈስ ቅዱስ አሉ ማለት ነው ሰርግ ቤተ ክርስቲያን ውስጥ አሉ ደነገጥኩ ኔ ማለት ነው እኔም የሚልኩት ለሰርግ ነው የእነሱ ሰርግ ደግሞ በጣም የተለየ ነው ጭፈራው አለ ይበላል ይጠጣል ካህን ቀርቦ ይባርካል የሚያደርጉት መንፈሳዊ ሴሪሞኒም አላቸው። ደግሞ መንፈሳዊን ሳያስነኩ ደግሞ በባህሉ የሚያደርጉት ነገር ደግሞ አላቸው እና እንዳለ ነው የወሰዱት ቤተክርስቲያን የሰርጉን ስርዓት ማለት እንዴት ቤተክርስቲያን ውስጥ እንደው የከተማ ሰዎች አንዳንዴ ታወዙታላችሁ አሉ ምክርም ትንሽ ተሰጠን ማለት ነው እንት ቤተክርስቲያኖ ሳድግ ታደርጋላችሁ ሁለተኛው በጣም የሚገርመው ደግሞ ሙሽራው ሙሸራዊቱን መቶ የሚወስደው ለሊት ነው ከሌሊቱ ሰዓት ሰባት ሰዓት መጥቶ ነው የሚወስዳት ይህን ደግሞ ስታስብ የመጽሐፍ ቅዱስ ትውፊት እንዳለ አለ ማለት ነው ሶስተኛው በጣም የሚያደርጉት ጥንቃቄ አንድ ሰው ሲያገባ ወንድ ልጅ ማለት ነው ሚስት ሄዶ ነው የሚያጭተው ወይም ነው አደለ ሄዶ ነው የሚያመጣው አመጣ ነው የሚባለው እዛው መንደሩ ጋር የአባቱ ግቢ ሊሆን ይችላል ሌላም ይሰጠዋል ቤት የሚሰራበት ጎጆም ይሰር ጎጆ ወጣ በነገራችን ላይ እኔ እናንተ ሚስት አግብተን ስራ ያውጣ ነው እነሱ ጎጆ ወጣ እኮ ጎጆ ሰርተውለት ነው በስነ ጎጆ ሰርተውለት የሚያርሰውን መሬት ሰተውት ከዛ በኋላ አብሮ ምን ይሰጠዋል ጽዋ ይሰጠዋል ቤተሰቡ ከሚጠጣው ጽዋ አንዱ በቃ ገብርኤል ይሰጠው ወይም ሚካኤል ይሰጠው ከዛ ነው አየሱ ኮራ ብሎ አሁን ጽዋ መክፈል ይጀምራል ማለት ነው ማውጣት ይጀምራል ጎጆ ስለዚህ ጽዋ ማውጣት ይችላል አዎ ክራይቴሪያዎቹ እንደየ እንትኑ ይለያያል ግን በጸናበት ቅድም እንዳለው ሃይማኖት ራስን መቻልና መልካም ምግባር በጣም ወሳኞች ናቸው ወደ ሶስተኛ ጥያቄ አልፋለም ማህበርተኞች በዚህ በጽዋ ማህበር የሚያሉ ማህበርተኞች በጋብቻ እንዳይጣመሩ የሚል ሀሳቦችን እንሰማለን ወይም በጋብቻ መጣመር አይፈቀድም የሚሉ ሀሳቦች ይሰማሉ እና ይሄ እንዴት ይታያል ይሄ እንግዲህ በእኔ በኩል ሁለት ምክንያት ነው አንደኛ ቤተሰብ ናቸው ሁለት ተዋርያት ቤተሰብ ናቸው መቶያው ክርስቲያኖች ቤተሰብ ናቸው ማህበረ ስጢፋኖስ 8 ሺሁ ቤተሰብ ናቸው ስለዚህ እንደ ቤተሰብ ስለሚተያዩ ነው የመጀመሪያው ነገር ይሄ ነው ሁለተኛው ስጋዊና መንፈሳዊ ዝምድና ካለ በጋብቻ ውስጥ ይከለከላል ይሄ የጋብቻ ትምህርት ስለሆነ ብዙ ውስጥ አልዘረዝረውም ጋ ብቻን የሚከለክሉ ስጋዊና መንፈሳዊ ዝምድናዎች የሚባሉ አሉ ይሄ እንደ ተጨማሪ ነገር ይነሳል እንጂ በዋናነት እንደ ዶግማውን የሚነሳ ጉዳይ አይደለም ሁለተኛ ዘመንም ይወስነዋል ዘመንም ይወስነዋል የመጽሐፍ ቅዱስ ታሪኮችንም ስንመለከት የቅርብ ዘመድ ጋብቻ ብቻ የፈጸሙ እንዳሉ መጽሐፍ ይነግረናል ስለዚህ ቤተሰብ ስለሆኑ አንድ ላይ አብረው ጽዋ የሚጠጡ ስለሆኑ እንደ ባይጋቡ ይመረጣል የማለት ጉዳይ ነው እንጂ እንደ ዶግማ እንደ ዶክትሪን ተነስቶ በፍጹም ሰው የሚቀመጥ ምክንያቱም ሰዋውን ጥቂት ቁጥር በሆነበት ሁኔታ ላይ ሁለት ሰዎች ቢኖሩ ከዛ ውጭ በእምነታቸው የማይመሳሰል ሰው ቢኖር ያለ ሊኖሩ ነው እነዚያ ሰዎች አይሆንም ስለዚህ መሰረታዊ ጉዳይ ይሄ ነው ሁለቱ ነገሮች ናቸው አባትን ጠይቅያቸው እና ታዲያ ማንን ሊያገባል ልትፈልጋል አጠገቡ ያለውን በሃይማኖት በምግባር የበለጸገችውን አይቶ ካላጨ ማንን ሊያገባ ትፈልጋለ የሚል መልስ መልሰዋል እኔ ከቅርብ ጊዜ በኋላ ታስታውስ ከሆነ መምራንድነት ሰንበት ትምህርት ቤት ላይ እኛም እየተነገረ ያደግ ነው እናንተ እህትናእህትና መጋባት ክልክል ነው ግን ይገርማል የእኛ ትልልቆች ከሰንበት ቤት የሚያገቡት ግን አሁን እንዳውኑ ወንድና ሴት እየሆኑ በየአስፋልቱ በየመናምኑ ግን አይታዩም ነበር አሁን ግን ሰንበት ቤት ላይ እንደዚህ አይነት ችግሮች ትንሽ እየመጡ መምጣት ጀምረዋል እና መሳሳቡ እንዳይኖር አርቆ ለማጠር ያስቀመጡት ነገር ነው ነው የሚሉት ሊቀወንቱ አርቆ ማጠር አሁን ለምሳሌ ወደ ሴት ያየ የተመለከተ ከእሷ ጋር መነዘሬ ላ ያየ በሙሉ ያን አድርጓል ማለት አይደለም ግን ይሄ ትክ ብሎ ማየት ፈልጎ ማየት ሽቶ ማየት አይደል ስለዚህ በሰንበት ትምህርት ቤት አገልግሎትም እኔ የሰንበት ትምህርት ቤት ሴቶች እህቶቼ ናቸው ለእኔ በሰንበት የትማቃቸው ወንድሞች ደግሞ ለሴቶቹ ወንድሞች ናቸው ከዛ ባለፈ ግን በፈቃደ እግዚአብሔር ማለት ነው አንደኛ እድሜም አለ ራስን የመቻልም ነገር አለ እዛ ውስጥ ጋብቻ ሊመጣ አይችልም ርሊ እናድርገው በጊዜ እናድርገው ካለን ደግሞ መሰነካክሉ በጣም ብዙ ነው ራሳችን እስከምንችል ድረስ ብዙ ነገ አሁን ደግሞ ወቅቱም በጣም ከባድ ስለሆነ ማለት ነው ስለዚህ እኔ አባቶቻችን ያሉት አርቆ የማጠር ጉዳይ እንዳለ ሆኖ ግን ፈቃድ እግዚአብሔር ከሆነ ጋብቻችንን በፈቃድ እግዚአብሔር በህግ የምንፈጽመው ከሆነ በጽዋ ማህበር ውስጥ ያሉትን እህቶቻችንን ወደ ጋብቻ ማምጣት እንደነገረን ልክ እንደ ዶግማ ክልክል ነው የምንልበት አይደለም ግን ቤተክርስቲያን አታውጅም ተፈቅዶላችኋል ተጋቡ አልተፈቀደላችሁም አትጋቡም አትል አንድ ሰው ግን በሃይማኖት በምግባር የመሰለችውን በሃይማኖት በምግባር የመሰላትን ተጫሽተው ቢያገቡ ግን በራሱ አጥያት አይደለም ፍታ ነገስቱ የሚከለክለው የጽዋ ማህበርን አያካትትም ፍታ ክርስትናን ያመጣል ለምሳሌ የንስሐ አባት እኔ ካህን በሆን የንስሐ ልጄ አንተ ብትሆን የእኔን ልጅ አንተ ማግባት አትችልም ምክንያቱም ለሁለታችሁም አባት ስለሆንኩ መንፈሳዊ ዝምድና የሚለው ያመጠዋል ለሁለታችሁም አባት ነኝ ስለዚህ እኔ ልጆቼን እኩን ልጅ ያውም ደግሞ የነፍስ ልጅ ይበልጣል ከስጋ ልጅም በላይ ማለት ነው እሱን ይከለክላሉ ልክ እንዲ እንዲህ አይነት ነገር ያስቀመጡት አሉ በስራዋጽ ከዚህ ውጭ ግን ጋብቻውን አይከለክልም የማቴዎስ ወንጌል ምዕራፍ 5 ቁጥር 27 ላይ አታመንዝር እንደተባለ ሰምታችኋል እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ስንት ጊዜ ነው የምናየው እኛ ግን በትክክል ይሄ ይፈጸም ቢባል ሁላችን ማጥያተኞች ይህን ለምን አለ እንደው አይናችንን እናጥፎ ማለት ነው አደለም ተመኝቶ ወይም ደግሞ ሆን ብሎ ያየ ወይም ደግሞ ከማየት በኋላ ሌላ ነገር እንዳይመጣ አርቆ ለማጠር ነው አትጋቡ ሲሉ ፈተናውን መሰናክሉን አርቆ ለማጠር ግን ፈቃድ እግዚአብሔር ሲሆን መሳሳቡ ይመጣና በራሱ ችግር የለውም በነገራችን ላይ የኔም ባለቤት የሰንበት ቤት አገልጋይ ነች አንድ ሰንበት ሬ ነው አንድ ሰንበት ጊቢ ገብሬ ግን ደግሞ ታላላቆቻችን እየተቃወሙት በነበረበት ታይም ግን ማንም ሰው ሳያውቅ ፈቃድ እግዚአብሔር ሆነና ሰርጉ ላይ ነው ሰንበት ራሱ ያወቀው ስም አስገቡ ሲባል ሁሉም በጣም አሜዚንግ ሆኖባቸዋል እና እንደዚህ ነበር ቀሴስስ አለ እንደ አይደለም ባለቤት በቤተ ክርስቲያን የመማር እንጂ በዚህ በሰንበት ትምህርት ቤት በመናምን ውስጥ በአንድ እንደተባለው ጽዋ በአንድ ሰንበት ትምህርት ቤት አይደለ ግን ህግ አድርገው አላስቀምጡት እሱን ነው ማየት ያለ እኔ ግን ሁለት ነገሮች ልናገር በኋላ መምራ አንድነት የሚጨምርበት ካለ እኔ አሁን ጽዋ ማህበር ላይ ያሉ ወንድሞች እናቶች የተቸገሩበት ሰንበት ትምህርት ቤትም ላይ ያሉ አመራሮች የተቸገሩበት ጉዳይ ይመስለኛል የጾታ መሳሳብ ማለት ነው የሚያዎቸው ነገሮች ጥሩ ካልሆኑ ህግ አድርገውም የጽዋ ማህበራት ሊያስቀምጡት ይችላሉ እዚህ ጽዋ ማህበር ውስጥ ያለ ነው ወንድ ጋብቻ አይፈቀድም ብለው ከዘጉት ይሄ ተራው ነገር ዝሙቱ ሌላው ነገር በሙሉ ይጠፋል ብለው ስለሚያስቡ ሊሆን ይችላል እና በተቻለ መጠን ግን ከዚህ መጽዳት እንዳለብን እንደ በጣም ሰው በእግዚአብሔር ፊት እንዴት አጥያት ይሰራል ሌላ ቦታ የሰራ አጥያት ወደ እግዚአብሔር መተን እናሰር አደል ልክ ታቦቱ ፊት እና ጽዋ ማህበር ላይ እንዲአይነት የርኩሰት ነገሮች ካሉ ይህን የሚሰሙ ወንድሞች እህቶች ከዚህ ነገር መጠበቅ ያለባቸው ይመስለኛል ሰንበት ትምህርት የትም ላይ ምክንያቱም አመራሮቹን ወንድሞችን እህቶችን ባናስጨንቅ መልካም ነው ፈቃድ እግዚአብሔር ሆኖ ግን መሳሳቡ ከመጣ ግን የእግዚአብሔር ፈቃድ ከሆነ በራሱ ችግር የለውም እና እንደው ልቅ ያደረግነው እንዳይመስል ይቻላል ስንል እነዚህኛዎቹ አይቻልም የተባሉት እነዛኞቹ ላይ ሄደው ይኸው ይቻላል ተብሏል እናንተ ዝንብላችሁ ነው ብለው ራሳቸውን እንዳይቆልሉ ይቻላል ስላልም እነዛኞቹ እንዳይከፋቸው ህግ የለም አይጋቡ የሚል ህግ የለም ከልክሉ የሚልም ስርዓት የለም እንደፈለጉ ይሁኑ በየመንገዱ ይጓተቱ የሚልም ነገር ደግሞ የለም ስለዚህ ተአቅቦ የጽዋ ማህበሩን ወይም ሰንበት ቤቱን ማስቀጠል እንዳለባቸው መልክት ለማስተላለፍ ፈልጌ በጣም መልካም ስትሰሙ የተቆራረጠችውን ብቻ ሳይሆን ሙሉን አድምጡት ለማለት ነው መምህራችን ወደ አራተኛ ጥያቄ አልፋለሁ የጽዋ ማህበርና ማህበር የሚባለው አንድነትና ልዩነቱ ብናውቀው እንግዲህ ማህበር በሚለው አንድ ይሆናሉ ሁለቱ የጽዋ የሚለው ከፊት ይታካተታል የሰንበቴ ማህበር በሚለው ከፊት ይካተታል ብዙ ተጨማሪ ነገሮች አሉ እንግዲህ ከዛም ከፍም ዝቅም እያለ የምናነሳቸው ነገሮች አሉ በዋናነት ማህበር ነው ሁለት ሁለትና ሶስት ከዚያ በላይ የሆኑ ሰዎች አንድ ላይ ተሰብስበው ቃል እግዚአብሔር የሚሰሙበት ለነፍሳቸው ጉዳይ ህይወታቸውን የሚመሩበት በማህበራዊ ህይወታቸው በደስታ በሀዘን በመሳሰሉ ነገሮች የሚረዳዱበት ነው ማህበር የሚለው አላማ የጽዋ ሲሆን ደግሞ ጽዋ የሚጠጡበት ይሆናል የሰንበት ሲሆን ደግሞ በእለተ ሰንበት ቅዳሴ አስቀድሰው ቅዳሴው እንዳለቀ ተገኝተው አንድ ላይ ቤተክርስቲያን በስተ ምዕራብ ደጀ ሰላም አለ እዛ ገብተው ሶስት አይነት ነው ድግሱ የሚዘጋጀው አንደኛ እንጀራ ወጥ የሚያዘጋጁ አሉ በደረጃ በአንደኛው ደረጃ የሚቀመጥ ነው ሁለተኛው ደግሞ ዳቦ አዘጋጅተው ደግሞ ዘክሮ አሉ ሶስተኛው ደግሞ ቆሎና ጠላ አዘጋጅተው ደግሞ የሚመገቡ አሉ ያን ያደርጋሉ እንግዲህ ይሄ አንዳንድ ሰው ከቤቱ ይመጣና እዛ ውስጥ ይሳተፋል አይደለም ከቅዳሴ መጥቶ ነው እዛ መግባት ያለበት ቤተክርስቲያን የሆነውም በሰንበት የሆነውም ነው በሰንበት ቅዳሴ ያስቀድሳሉ ቅዳሴ እንዳለቀ ሰንበቴ ይገባል ሳምንታዊ ነው ይሄ ሰነበትን የምናስብበት የምንዘክርበት ነው ይሄ ጸሪቀ ቀመበለት ደግሞ ይባል አለ ሴቶች መነኮሳያት በየቤቱ ይደው ዱቄት ለምን አሁን ወደ ሳንቲም ተሸጋግሯል እንግዲህ ከፍ ሲመጣ እንግዲህ አሁን ያለው ያው ትራንስፈር ተደርጎም ሊሆን ይችላል በዛ በዛ አይነት መልኩ ያሰባስቡና ቅዳሴ ከመገባቱ በፊት ለሊት አዘጋጅተው ዳቢውን አነባብሮን ያመጣሉ ደጀ ሰላም ያስቀምጣሉ ቅዳሴ ይገባል ቅዳሴ እንዳለቀ ቆራቢ ያስቀደሱ ተሰልፎ ያችን እየቀመሰ የሚሄድበት ይሆናል ወደ ጽዋ ማህበር ደግሞ ስንመጣ በአንድ አጥቢያም ሊሆን ይችላል በአንድ ደብር በተለያየ አድባራትም ሊሆን ይችላል ያሉ ሰዎች ተሰብስበው ቅድም እንዳልነው ጽዋ የሚጠጡበት በጌታ ስም ሊሆን ይችላል በዳንኤልም በ27 በስድስት በኢየሱስ ክርስቶስ በ29 ባል እግዚአብሔር ሊሆን ይችላል በእመቤታችን ስም ሊሆን ይችላል በ21 በ16 በ3 ያንን መታሰቢያ አድርገው በየወሩ እየተሰበሰቡ በዛ ጻድቆ ወይም መልአኩ ወይም ሐዋርያ ወይም ጌታ በሚታሰብበት ቀን ተሰብስበው ሂደት ራሱ አለው ተረኛ አለው በዛን ቀን ስለዚህ ያ አዘጋጅቶ በቤቱ በቤቱ አዘጋጅቶ ቤተ ክርስቲያን ከሆነ እንደውም ቀደም ባሉት ጊዜያት ትልቅ ዋርካ ያለበት ስር ተሰብስበው እነሱ ተመግበው ችግረኞችን አብልተው አላፊ አግዳሚውን ዝክር ብለው እንደውም የቤተ ክርስቲያን ወይም የዚህ መመሪያ የሚለው የሚመገቡትን ከሚሰጧቸው እኩል ነው ሊመገቡ የሚያስፈልገው ይላል የተረፈውን ሳይሆን የተበላሸውን ሳይሆን ፍረፋሪውን ሳይሆን ከነሱ እኩል እንደው መጀመሪያ ችግረኞቹ ነው ማብላት ያለባቸው ይላል ከዛ በኋላ ነው እነሱ መመገብ ያለባቸው ስለዚህ ምን ይደረጋል ጽዋ ማህበሩ እንግዲህ በዚ አይነት መልኩ በጸሎት ይከፈታል መጀመሪያ እንደተገኙ እንደው ምግብ ላይ መስፈር አይደለም ካህኑ በጸሎት ይከፈታል ከዚያ በኋላ ትምህርት ያስተምራል ገድል ሊሆን ይችላል ተአምር ይነበባል ጻድቁን መላኩን ሐዋርያውን የጌታም ድርሳን ድርሳነማይ ድርሳን መስቀል ሊሆን ይችላል ያ ይነበባል ከዚያ በኋላ ትምህርት ይሰጣል በእለቱ አስፈላጊውን ትምህርት ይሰጣል ከዛ ከትምህርቱ በኋላ ወደ ምግብ ይኬዳል ዶዎችን ይመግባሉ ችግረኞችን ያበላሉ ከዛ በኋላ እነሱ ይመገባሉ ከተመገቡ በኋላ ስብሃት ይባላል አንዳንድ ቦታ ላይ እንደሁም ሽማግሌዎችም ይመርቃሉ ከዚያ በኋላ ተረኛ ማን ነው ይባላል እንግዲህ ሙሴ ያለው ስለዚህ ማነ ባለ ሳምንት ያስጠምደ 18 እኔ ነኝ የምትል የመላኩ የቅዱሱ የጻዱቁ ወዳጅ ይላል እኔ ነኝ ቢያደርሴን ቢያደርሳችሁ ቄጠማ ጎዝጉዤ ማሹሜ አዘጋጃለውኝ ይላል ከዛ ማነ ባለ ሁለት ያስጠምድ በ ሁለት ማነ ባለ ሶስት ይባላል አራተኛው ላይ ግን ስሙ አይጠራም እሱም ምን ያለው አይልም ባለ አራት ቤትን አትሳት ተዘጋጅ ብቅል ስቀል ተብሎ በውስጥ ዘ ይነገረዋል ሩቅ ለበላ ትዘናጋ ምናምን ይባላል ከዛ በኋላ በዕለቱ ያዘጋጀው ሰው ይወድቃል በቀ ይቅርበሉኝ ጠላው በቀጠነ ዳቦ ባረረ ቆሎውን በሆነ አጥፍቻ ያለው ወዲ ይቅርበሉ ያቀረብኩት ነገር እንትን አላለም አልመጠናችሁም እና ይቅርበሉኝ ብሎ እንጂ እንዲ ያዘጋጅሁትን በልጣችሁ ጠጥታችሁ ምናም ብሎ አዎ በዛ ዝቅ ይላል ማለት ነው ከዛ በኋላ እነሱ ጥሩ ነው ጠራውም አልቀጠንም ዳቦም አላረረም ብለው ያመሰግናሉ ማለት ነው ከዛ ካህኑ ጸሎት ይሰጣል ጉዞ ይደረጋል ማለት ነው እንግዲህ እነዚህ ነገሮች ይደረጋሉ ስለዚህ ይሄ እንግዲህ የጽዋ ማህበር ብለን የምንጠራው ነው እና እርሻ ቢኖርበት አንድ ላይ ይታረሳል የሚታጨድ ከሆነ በደቡብ ያጭዳሉ ማህበሩ ይሄ እኮ ነው እንጂ ዝም ብሎ በልቶ ጠጥቶ ያን እንጀራ እኳ አንድ እንጀራውን ቤቱ ሊያገኘው ይችላል ማህበረተኛው ስለዚህ መዋጮቹን አዋተው ቀኑ ተቀጥሮ ተደርጎ የሚከናወንበት ያዘን የሚጽናናበት የታመመ የሚፈወስበት ችግረኛው የሚረዳበት እንዲ የሚደረግበት ነው ይሄ ጽዋ ማህበር እንጂ እንዶ ዝም ብሎ ደርሶ የሚታማበት የሚተችበት ምናምን ነገር አይደለም በዚህ ሂደት ነው የመጣው ያለፉትን ዘመናት ስለዚህ ጽዋ ማበር ላይ ያሉ ሰዎች እንደሚያደርጉ ከሆነ አሁንም ጥሩ ነው በርቱ ያበረታችሁ ነው የምንለው ከሌለ ደግሞ ለካ እንደዚህ ነው እንደኛ እኮ ተሰብሰበን እየበላን እየጠጣን ብቻ የምንሄደው ከተባለ ዋናው ነገር ቀርቷል ማለት ነው ይሄ ነው የጽዋ ማህበር መሰረታዊ ጉዳዩ ይሄ ነው ማለት ነው እንግዲህ ማህበር ያልነው ቅድም አንስተነዋል በዚህ አይነት መልኩ ሰዎች በጾታም ሊያደርጉት ይችላሉ ይሄንን የሴቶች ጽዋ ማህበር ሊሆን ይችላል የወንዶች ጽዋ ማህበር ሊሆን ይችላል በአበር ሊሰበሰቡ በሀገር ሊሰበሰቡ ይችላሉ በመንደር ሊሰበሰቡ ይችላሉ በጎጥ ሊሰበሰቡ ይችላሉ እንደዛ ያለ ሊቀጥል ይችላል አሁን ግን ቤተክርስቲያን ዙሪያ ያለውን ጉዳይ ነው የምናነሳ ሁለት ነገር ነው የሚጨምረው አንደኛው የጽዋ ማህበራዊ እንደተባለው እንደው በትንሹ እንኳን ጸሎት ያስፈልጋል ከዛ የዛ የጽዋው ባለቤት ቅዱስ መታሰቢያ የሚደረግለት መልአክ ከሆነ ድርሳኑ አይደል ቅዱስ ከሆነ ደግሞ ገድሉ መነበብ አለበት የግድ ነው ከዛ ትምህርት መሰጠት አለበት ከዛ ነው መብል መጠጡ ማለት የሚመጣው መብል መጠጡ ደግሞ ራሱየነፍስ ምግብን ከተመገቡ በኋላ ነው የስጋ አመካኝቶ እንደ ይባላል አመካኝቶ ይሰበሰብና ከዛ ይሄንን በዛ በወር አንድ ቀን በተማሩ ትምህርት እኮ የሚቆዩ ሰዎች አሉ ጥሩ ምህርት ከሄደላቸው ከዛ ለሚቀጠለው ለማስቀደስ የሚበቃል ለካ እስከ ዛሬ እንደዚህ ነበርኩኝ ብሎ ማለት ነው እና ዝም ብሎ እንደሄዱ መብል መጠጡ ላይ አይደለም ለዚህ ነው ሰዓት መግቢያ የሚኖረዋል ክትት ብለው የሚገቡበት ማለት ነው ለጸሎት እንነሳ አሁን ልክ እንደ ሆቴል በፈለግከው ሰዓት መተ ተጠቅመ ምትሄድበት አደለም በሰዓቱ ትገባለ የቀድሞቹ እንደውም በጣም የሚገርመው አስቀድሰው ነው የጽዋ ማህበሩ ልክ በዛን ሚካኤል ከሆነ ማለት ነው እለቱ አርብ ላይ የሚውል ከሆነ ከቅዳሴ የመጥተው ነው የሚቀምሱት አርብም ሆኖ ጠዋት ከሆነ ደግሞ እንደዚሁ ከቅዳሴ የመጥተው ነው ሳለናኩን ሲቀምሱ ራሱ በባዶ ወድ የሚባለው ለዚህ ከቅዳሴ ያን ቀምሰው ነው ከዛ ወደ መግብ ወደ መብል መጠጡ ነው ስለዚህ እነዚህ ክራይቴሪያዎች መረሳት የለባቸውም ሌላው ማህበር በቅዱስ ስምም ያለ ቅዱስ ስምም ሊሆን ይችላል አንዳንድ ሰዎች ሲጋጩ አያሉ ለምሳሌ አሁን የአገልግሎት ማህበራት አሉ የአገልግሎት ማህበራት የተለያየ ስም የተሰጣቸው የናታኒም ጎዶሊያስ የእብራውያን በራቋንቋውበራ ቋንቋ ስም የተሰጣቸው እና አንዳንዶች ይተቿቸዋል ይሄ ጽዋ ማያጠጣ ቅዱስ የሌለው ማህበር ምን ያደርጋል ምናምን የሚል ሰዎች አሉ እሱ ያኛው የአገልግሎት ማህበር ጽዋ መጠጣበት ሳይሆን ለአገልግሎቱ የሰጠው ስም ነው ዓለማዊ ስም ከሚሰጠው መንፈሳዊ ስም መጽሐፍ ቅዱሳዊ ስም ተሰጥቶት ብንሰባሰብ ጥሩ ነው ግን እንደዛ መሆን አሁን ናታኒም ታናሽ ነኝ ግን እንደዛ ነን ወይ አሁን ወጣቶቹ እንደዛ ነን ክርስቲያኑ እንደውም አናቆሸሸውም ቤተመቅደስ እኮ ማለት ግቢ ውቻ አይደለም የራሰ ሰውነትም ነው ያንተም ሰውነት ቤተመቅደስ ነው እና የኔን ሰውነት እያደነዘዝኩት እያቆሸሽኩት እኔ ናታኒም ነኝ ቤተ መቅደሳችን ነን ይብል ምንም ዋጋ የለው ስሙ በጣም ከባድ ነው ስለዚህ ስያሜው የአገልግሎት ማህበራት አሉ እና ምሳሌ ልናደርጋቸው የሚገቡ ማህበራትም አለ ለምሳሌ እንደ ማህበረ ጽዮን ራሱ ማህበረ ቅዱሳን አንዳንድ ሰዎች አሁን ማህበረ ቅዱሳን የቅዱሳን ስብስብ የሚመስላቸው ሰዎች አሉ ቅዱሳን የሚታሰቡበት ነው ማህበረ ቅዱሳን ማህበረ ሲባል ጽዋ የሚጠጡበት አደለም አገልግሎት ይሄኛውም የጽዋ ማህበሩም አገልግሎት አለው ግን በዋናነት የዛን ቅዱስ የዛን ጻድቅ መታሰቢ አድርጎ ከዛ ጻድቅ በረከት ማግኘት ከዛ ነው ወደ አገልግሎታቸው የሚሄዱት ዋናው ግን እሱ እሱን ማሰብ ማስከር የዛን በረከት ማግኘት ከዛ ደግሞ የሚቀጥለውን ወደ ሌላ ይሄኛው ደግሞ አገልግሎት ደግሞ ዋናው አሁን ጽዋ መጠጣት በዛ ከጻድቅ ስም ማስከር ሳይሆን ዋናው አለማቸው የሚያስቀምጡት ግብ አለ ተሰብስቦ ቤተክርስቲያንን መርዳት ማሰራት ሊሆን ይችላል መምራንን መቅጠር ሊሆን ይችላል የተለያየ የሚሰሩት ስራ አለ ስለዚህ ጽዋ ሳይጠጡ የአገልግሎት ማህበር ለመማር ለማገልገል ቤተክርስቲያን ለመርዳት የሚቋቋሙ ማህበራትም አሉ እንዳለው መምር አንድነት ሴቶች ብቻ የሴቶች እድር አለ የወንዶች ደግሞ እድር አለ ልክ እንደዚህ ተሰብስበው መንፈሳዊ ስራ የሚሰሩ ማህበራትም አሉ እሱንም ማሰብ ያስፈልጋል ስለዚህ አሁን የማህበር ና ጽዋ ማህበር ልዩነቱን በደንብ ተረድዋ ለመጠጣት ለአገልግሎት በሚል ተካተዋል ማለት በጣም መልካም ወደ መጨረሻው ጥያቄ አምስተኛ ጥያቄን ማለፍ ይችላለው እንግዲህ በጽዋ ማህበር ላይ የሚታዩ ነገሮች አሉ ለምሳሌ ጽዋ ይዞ መጓዝ የሳሊነክ የምንጠራውን እንደ መቁጠር ይታያል ጽዋ ሲወጣ ሶስት ጊዜ ወጥቶ እንዲገባ የሚደረግበት ሁኔታ አለ እልል እየተባለ ሁሉ እንዳለ ቅዱሳት ስዕላቱ ጽዋው ሻማው ተይዞ ሶስት ጊዜ ገብቶ እንዲወጣ እንዲገባ የሚደረግበት እና። መጡብሽ የሚባልም ነገር አለ ከዛ ደግሞ ሙሴ የሚባል ነገር አለ ሙሴ ምንድን ነው ወንድ ብቻ ነው ወይ የሚሆነው ሴቶች ሙሴ መሆን ይችላል ወይ በተለይ የሴቶች የጽዋ ማህበር ሊኖር ይችላል ሙሴ ልትሆን ትችላለች ወይ ሴቷ እንደ መጨረሻ ላይ ደግሞ የድግስ ፍክክር ይታያል አንዳንድ ጽዋ ማህበር ላይ ይሄ በቤተክርስቲያን እይታ ምን አይነት ትምህርት አስተምህሮ አለው። ጽዋ ይዞ መጓዝ እናንሳ መጀመሪያ ጽዋ ማህበር ላይ ከምናያቸው ነገሮች መካከል አንዱ ስዕላት አሉ ቅዱሳን ስዕላት። ድባብ አለ ጃንጠላ ማለት ነው ከዛ በኋላ ገንቦ አለ ጠላ ወይም ውሃ የሚይዙበት ሞሶቦ ወርቅ ደግሞ አለ ሳሊነኩን ውስጡን የሚዘክሩበትን ይዘው የሚሄዱበት እነዚህ ነገሮች ቤት ውስጥ ለጽዋ ማህበሩ አገልግሎት የምንጠቀመባቸው ነገሮች ናቸው ስለዚህ እዛ ቤት ውስጥ እንግዲህ እነዚህ ነገሮች ይኖራሉ ለምሳሌ ዛሬን የተረኛ ብሆን እኔ ቤት ውስጥ እነዚህ ነገሮች አሉ በገንቦ ጠላ ወይም ደግሞ ውሃ ሊቀመጥ ይችላል በመሶቦር ቁም ከዛ ይሄ ካለቀ በኋላ የሚቀጥለው ደግሞ መምር ምትኩ ቤት ከሆነ ይዘነው ነው መምር ምትኩ ቤት እንሄዳለን ይሄ የሚደረገው ቤት ውስጥም የሚደረገውን መንገድ ላይም የሚደረገውን ውጭም የሚደረገውን እናንሳው ቤት ውስጥ የሚደረግ ከሆነ አባላት ይመጣሉ እኔ ቤት ሆኖ እናንተ ሁለታችሁ ትመጣላችሁ እንደገባችሁ ፊት ለፊት አድቁን ወይም የመላኩን ወይም የጌታን አንድ መታሰቢያ ስዕላለ ያንን ተሳልሞ ሰላምታ ሰጥቶ እኛን ሰላም ብሎ ይቀላቀላል ሰውየው ይሄ ነው ሊሆን የሚያስፈልገው እንጂ ሂዶ የተቀመጠውን እንስራውን ወይም ገንቦውን ስሙ አይደለም መቀመጥ ያለበት ያኮ በቃ ተራቃ ኮ ነው ውስጡ ያለውም ውሃ መጠጥ ከሆንም ጠላ ነውበሮንአልበትክልእነት ነው ይሄ ነው መሆን ያለ አንዳንድ ሰው ይመጣና እንትኑን እንስራውን ወይም ገንቦውን ስሞ ይቀመጣል ልማድ ማለት ይሄ ነው ስለዚህ እንደዛ ይደረጋል ይሄ ደጅ ላይም ሲወጣ አለቀ ከኔ ቤት ወደ መምር ትኩ ቤት ይዘን እየሄድን አንተ መንገድ ላይ ትመጣለ ታልፋለ እየተዘመረም እየተጨበጨምና ምን ሊሆን ይችላል ከዛ እንደመጣ ምንድነው ማድረግ ያለብህ ስዕሉን የመልአኩን ወይም የሰማቱን ሊሆን ይችላል ስብል ከፊት ቅመ እሱን ተሳልመ አንድ ቦታ ላይ ምንደም ለመርጃ የሚሆን ሳንቲም ወደ የምጽዋት ነገር ምናምን ይይዛሉ ለበረከት ብለው ሰዎች ለመዘከር ምን ለማለት እነዛ ሰዎች ችግረኛ መርዳትም ስላለባቸው ማለት ነው አላማ ውስጡ አይደል ሌላውን ቢሆን ከእነሱ መካከልም የተቸገረውን ሰው ሊረዱበት ይችላል የሚሰበስቡበት ነው ያኛው ሊሆን ያስፈልግ ተሳሉ እንጂ እንደ መጣ መንገድ ላይ አንተ ሂደህ እኔና መምር ምትኮ ያዝነውን እንስራውን ስማ አይደለም መሄድ ያለብህ ከዛ ደግሞ ይኬዳል ምትኩ ቤት እንደደረሰ ደግሞ የእሱ ጓደኞ ቤተሰቦች ይቀበላል ልክ እነሱም እንደዛ ነገር ተደጋጋሚ ስጠት የሚፈጽመ ከሆነ ልክ አይደለም ስለዚህ ለስዕሉ ነው ሊሰጥ የሚገባው ለስዕሉ ባለቤት ነው ክብሩ ሊሰጥ የሚገባው ሁለተኛ እዋሁን ሊቀምሱ ያንን መታሰቢያውን ሊቀምሱ ሲሉ የተባረከውን ጸሎት ተደርጎበት ነው በነገራችን ላይ እሱ ስለዚህ ያ ከተደረገ በኋላ ስዕሉን ተሳልሞ ይሄዳሉ እንጂ አንዳንዶቹ ሊቀምሱ ሲሉ ራሱን ስራውን ስመውት ከዛ በኋላ ነው የሚጠጡት ይሄ እነዚህ ልምዶ እዚህ ፀዋው ላይ መሳሙ ላይ ትዝ ይለኛል በልጅነታችን ው ጽዋ ለመጣት ሞክረን ነበርና ሙሴያችን ያሳየን የልጅነት ስለሆነ ጫፏን ጫፏንና ከታች ደግሞ እንዲህ ስመን ነው ምንጠጣ ነበር ስለዚህ ይሄ ልማድ ነው ማለት ነው ልማድ ነው አሁን ጥሩ ነገር ነው ያመጣው መለየት አለብን አንዳንድ ጊዜም በእናንተ ምክንያት የእግዚአብሔር ስም ይሰደባል ይነቀፋል የሚለው ነገር አየ ልክ ጣዖት የምናመልክ የሚመስላቸው እናቶቻችን አባቶቻችን በየዋነት አድርገውታል እግዚአብሔር እኮ ምንም በቃ አግኝቶውታል እሱም አግኝቷቸዋል አሁን የአሁኑ ትውልድ ግን ማያቂ ትውልድነውነት ነው እኔ እናት አስታውሳለሁ ቅዱስ ገብርኤል ቤተክርስቲያን ይዛኝ እና የእኔ ቅዱስ ገብርኤል የኔ አባት የኔ ፈጣሪ እያለች ነው የምትጸልው እስከተወሰነ ጊዜ ድረስ እኔ ልምዶ ነው ቢም ማለት ነው ሰንበት ትምህርት ስገባ ነው ገብርኤል ፈጣሪ አይደለም እና እኔ እሷ አላርማትም ምክንያቱም በቃ አግኝተዋለች እኮ ገብርኤል ለምን ፈጣሪ ትኛለ ጉዳዩም ሲፈጸም በቃ በጣም ብዙ ነገር ነው የተፈጸመላት እና እነሱ በየዋነት አድርገውታል እነሱን አንኮን ናቸውም ግን እኛ ደግሞ ለሌላው ትምህርት የሚሆኑ ነገሮችን ትተን ማለፍ የለብንም እና በምር አንድነት ጥሩ ነገር ነው ያነሳው ጉዞ ያሁን የጽቧ ጉዞ ይደረጋል እና ጉዞ አንዳንዴ ወጣ ያሉ ነገሮች ይታዩበታል እውነት ለመናገር ማለት ነው አሁን የሰንበትም ሴት ዩኒፎርም ለብሰው አንዳንዶቹ ቀሚስ አድርገው ምናምን እየዘመሩ አንዳንድ ቦታ ላይ አሁን ለጥምቀት ለመስቀል በጋራ ቤተክርስቲያን ስትወጣ ማንም ሰው ቤተክርስቲያንን ያከብራታል የሚደረጉ ነገሮችን በሙሉ አክብሮ ያሳልፋል ይሄ በግል የምናደርጋቸው ነገሮች ላይ ግን መጠንቀቅ መቻል አለብን አሁን የቀድሞቹ እንደውም በበቅሎ በፈረስ ገጠር ስለሆነ ሩቅ መንገድ ስለሚሄዱ ጉዞ ያደርጋሉ ትክክል ነው ጉዞ አለ ተራርቀው አደል ጽዋውን የሚጠጡት ጽዋው ጉዞ ያደረጋል ማለት ነው ከአንድ ቤት ወደሚቀጥለው ቤት ሲሄድ እንደውም የሚቀመጥበት ቦታ ሁሉ የተለየ ነው እንዳለው አሁን ገንቦ ለብቻ ስዕሉ አለ የሻማ ማብሬው አለ ዣንጥላው ድባቡ አለ እነዚህ ለብቻ ይቀመጣሉ ወሩን ሙሉ እዛ ሰው ቤት ነው የሚደረገው ጸሎት እያደረገ እየተማጸነ እየተሳለም ማለት ነው እንድከ ታቦት ቤታቸው እንዳለ ነው እነሱ የሚያስቡት የሚያከብሩት ማለት ነው ጽዋው ካለ በጣም የተለየ ክብር ያላቸው ያ ጽዋ ነው ወደሚቀጥለው ተረኛ ቤት ደግሞ የሚሄደው ሲሄድ እንዳሁን አሁን መኪና የለም ሌላ ነገር የለም ስለዚህ ይዘውት ነው በሰው እጅ ነው የሚሄደው ማለት ነው ህፃናት እሉን ይዛሉ ሻማ ይዛሉ እና ሰው መንገድ ላይ እየተሳለ ይሄዳል ጉዞውን አንዳንድ ሊቃውንቱን ጠይቄ በሚገርም መልኩ አሁን ከመቤታችን ከቅዱስ እንግል ማርያም የሚበልጥ የለም በቅድስና አይደል የመቤታችንን ነገር ያመጡና በዚህ በዮሐንስ ወንጌል ምዕራፍ 19 ላይ እናተ ያለውን የክርስቶስን ነገር ያመጡና ኢየሱስም እናቱን የወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ አየ እናቱን አንቺ ሴት እንሆ ልጅ ይሻላት ከዚያ በኋላ ደቀ መዝሙሩን እናትን እንኋት አለው ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰሰዳት የዚህ ምሳሌ ሆነው ጽዋውን ይዘው ይሄዳሉ ይሄ አንተ ነው አሁን ተረኛ አንተ በፍቅር 1አምት ዓመት አስቀመጣት አደል እነሱ ደግሞ አንድ ወር አቆይተው ሁለት ወር አቆይተው ደግሞ ይወስዳሉ ማለት ነው ከዛ በኋላ መንገድ ላይ ያሉ ነገሮች ምናምን ቅድም ተጠቅሰዋል ጉዞ ይሄ ነው ማለት ነው ምሳሌነቱ ይሄ ነው ጉዞ የግድ ነው ይደረጋል ማለት ነው ጎረቤት ካልሆኑ መስጠቀር ጉዞ ይደረጋል እና ወደ ሁለተኛው ጥያቄ ስንሄድ ደግሞ ሁለተኛውን አነሳ በጣም መልካም ከጉዞ ተጉዘን ማህበሩ ላይ ስንገባ ማህበሩ ላይ ህብስት ወይም ደግሞ ሰአል ብለን የምንጠራው እሱን እንድ ነው የሚቆጥሩት ይሄ እንዴት ይታያል እንግዲህ ይሄ አባላት የሚቀምሱት ስበርሳቸው በመካከላቸው አለመግባባት ቅራኔ መቀያየም ካለ መታሰቢያውን ከመቅፈሳቸው በፊት ይቅርበሉኝ ባጠፋው በበደልኩኝ ብለው ያንን ይቀምሳሉ ይሄ ስጋ ወደሙ አይደለም እንደ ስጋ ወደሙም አይደለም እነሱ ባሉበት በጽዋ ማህበራቸው ውስጥ በካህኑ ተባርኩ ጸሎት ተደርጎበት የሚቀመስ መታሰቢያ ነው እንጂ ስጋ ወደሙ አይደለም ይሄን ነው በዋናነት ሊገነዘቡ የሚያስፈልጋቸው እና አንዳንድ ሰዎች የተለየ ነገር ለዚህ ይሰጡታል ከንሳ አለመግበት ጋር ከወራዊ ልማድ ጋር ከመናምን ጋር ሁሉ እያነሱት ብዙ የሚያገናኙ ሰዎች ለማህበሩ አባላት ብቻ ነው ለሌላ አይሰጣም ብዙ የሚያነሷቸው ነገሮች አሉ ስለዚህ መሰረታዊ ጉዳይ ስጋው ወደሙ አይደለም ስጋ ወደሙንም የሚተካ አይደለም እዛው አባላቱ የሚቀምሱት መታሰቢያ ነው ሊረዱት የሚያስፈልገው ጸሎት አለ ሳልናኩ ራሱን ይቻለ ሳልናከ ለምንህ እኮ ነው ክርስቶስን ወይም እግዚአብሔርን ለምን የሚል ጸሎት አለ ካህናት የሚደግሙት ማለት ነው ያ ጸሎት ይደረግበታል እሱ ከዛ ሳልዳክ የሚለው ለዚህ ነው ከጸሎቱ ተወስዶ ማለት ነው ያ ጸሎት ይደረግበትና ሲጀምር ገና ምግበ ስጋው ከመሄዱ በፊት ወደ ድግሱ ከመሄዱ በፊት እሱን እንዲቀምሱ ይደረጋል የቀድሞዎቹ እንዳለው በባዶወድ የሚለው ለምን መሰለ በባዶወዳቸው ነው ትክክል ነው ለምን ከቅዳሴ ነው የሚገቡት እነዚህ ሰዎች አስቀድሰው የቅዳሴ ጸበሉን ጠጥተው ነው ወደ ጽዋ ማህበሩ የሚገባው አሁን እኮኛ ከመስሪያ ቤት ማታ ምናምን እየገባን ስላየነው ነው ልክ አሁን የቀድሞውን ስርዓት ትተነዋል የቀድሞቹ ትክክል ነው እውነታቸውን ነው እንዴት እውነታቸውን ነው ማለት ነው የሚገቡት ስለዚህ ሲጀምሩ በባዶ ወዳቸው ነው አሁን በባዶ መቅመስ ያለብ የሚሉት ያንን ይዘው ነው ነው ብለ በባዶ ወድ ብቻ አዎ በባዶ ወድ ስጋው ደሙ ትክክል ነው ያስቀመጠው ነው በባዶ ወድ እንደ ስጋው ደሙ ሚሉት በባዶ ወድ ነው የሚቀመሰው የሚሉት ግን ቀድሞ ትክክል ነው በባዶ ወድ ነው የሚቀመሱ አስቀድሰው ነው የሚገቡት እነዚህ ሰዎች እና ከዛ በልች ያለው ይላሉ እነዚህ ሰዎች በባዶ ወርድ የሚቀመሱ የሚለውን ይዘው ሳለና ሲባል በልች ይላሉ እንደ ደሞ ደግሞ የሚታየው የሚለው ነገር መጣ ማለት ነው አብሮ ግን በጨራሽ አይደለም አንደኛ የጽዋ ሰዓታችንን እናስተካከል በተቻለ መጠን ማለት ነው ሁልጊዜም ጽዋ የምንጠጣበትን ሰዓት ብናስተካክል ጸሎት አለ ብለናል አይደል ገድሉ ድርሳኑ ይነበባል ብለናል በተቻለ በጠን ጠዋት ቢሆን ወይም ከቅዳሴ በኋላ ከሰዓትም ከሆነ ማለት ነው ተግባር ስጋችንን ከመጀመራችን በፊት ቢሆን በጣም አስቸጋሪ ጉዳይ ካላጋጠመን በስተቀር በወር አንድ ቀን መስዋዕትነት ብንከፍል ምንም ማለት አደለም ጸሎቱም ስላለ ማለት እቤት በልተን ጠጥተን ከሌላ ቦታ መተን ከምናደርገው ጸሎቱንም በጋራ ስለምናደርግ በባዶ ቢሆን ይመረጣል ማዩም እኮ ተባርኮ እንጠጠዋለን ማለት ነው እና ቢሆን ይመረጣል ከዛ ውጭ ግን ልክ እንደ ስጋ ወደሙ ነው የሚባለው ግን አይደለም እንደተባለው ማህበርተኞቹ ሌላ ሰው አይቀምሰውም የሚሉት የግዴታ ያንን ከቀመስክ ጽዋ ታውጣለ ትከፍላለ ማለት ነው አባል ነህ አደለ ስለዚህ ከቀመስክ ከጽዋው ተካፈልክ ተራን ጠብቀ ማውጣት ስላለብን ተጋባዦቹ ግን ከጽዋው ውጭ የተዘጋጀውን እህል ውሃ ነው የሚቀምሱት ማለት ነው እህል ዝክሩን ተሳትፎ ይሄዳሉ ይሄ ግን እንደ ግዴታም ስለሆነ አንድ ጽዋ ጠጥተናል ከአንድ ማዕድ ተካፍለናል እህትና ወንድምነን ብለው ቃል የሚጋቡበት አደለም የእሱ ምሳሌ ነው ማለት ነው ምሳሌነቱ የፍቅር የአንድነት ነው እሱ ጽዋ እኔም ተጠጥቻለሁ እሱ የቀመሰውን ሳልና ከኔም ቀምሻለሁ ስለዚህ ከዚህ በኋላ በመካከላችን ምንም የለም እና እንዳለው መመር አንድነት ከመቅመሳቸው በፊትም ማህበርተኞቹን ማለት ነው ያሳዘንኳችሁ የበደልኳችሁ ካላችሁ ይቀርበሉ ምክንያቱም በጥላቻ ውስጥ ሆነን አንድ ጽዋ ጠጥተናል ማለት አይችልም አንድነት ሳይመጣ ከአንድ ጽዋ ጠጥተናል ማለት በራሱ ስለሌለ እንደ ስጋው ደግሞ አይተ ነው አይደለም ከአንድ ማድ ለመካፈላቸው ከአንድ ጽዋ ለመጠጣታችን ግን ይቅርታ ተጠያይቀው ይጠጣሉ ከዚህ በተረፈ ግን ልክ እንደ ስጋ ወደ የሚባል አስተምሮ ግን የላት የሚ እኔ ግልጽ ይሆ ሀሳብ በባዶ ሆድ መቅመስ የሚለው ትክክል ነው ከተባለ አሁን ያለው ትክክል አይደለም እየተባለ ነው ያኛው ትክክል ነው እያለን ሳይሆን የቀድሞ ስርአትቅዋ የሚቀምሱት ከቅዳሴ መጥተው ነው ከቅዳሴ መጥተው ሲቀምሱ ባዶ ወዳቸው ነው ያኔ በባዶ ወዳቸው ነበረ የሚለው ልክ ናቸው ለምን ከቅዳሴ ስለመጡ እሱን ነው እያልኩ ያለሁት? እንጂ በባዶ ወድ ነው የሚቀመሰው ይያልኩ አሁን ያሉት ደግሞ ሰዓታቸው ማስተካከል አለባቸው የሚለውን ነገር ቢችሉ ሰዓታቸውን ቢያስተካክሉ በረከት ያገኙበታል ለምሳሌ ለመሰለ ሳለናኩ ብቻ አይደለም ቅድም ብለናል ገድሉ ይነበባል ብለናል ድርሳኑም ይነበባል ብለናል ውዳሴ ማርያም በጸሎት መርሃ ግብራችን ላይ ስንነጋገር ሁሌ ጸሎት በባዶ ወድ ቢሆን ይመረጣል አይደል ከተግባራዊ የጠዋት ጸሎት አይደል ነው ካለንበት ዘመን አንፃር ውርለት ሆኖ አብዛኞቹ ጽዋን በድግስ ነው ብለናል ለመደገስ ለመስራት ለማዘጋጀት በጠዋት ወይ ቅዳሴ መቅረት አለበት አንድ አማኝ ስለዚህ ቅዳሴ ደግሞ ቅሮ አንልም እንደዚህ አይነት አስተምሮ ስለማይነ ስለዚህ መቶ እስከ ስድስት ሰዓት ወይም እስከ ስምንት ሰዓት ነው አብዛኞቹ ጽዋ ማብራት ያው ከሰዓት ናቸው መናገ ግን አሁን የቱ ነው የሚመረጠው የሚል ነው እኛ የምናስቀምጠው ካልቻሉ እኮ ነው ቢችሉ ጠዋት ቢያደርጉት ጽዋሩ ሁልጊዜ እንደውም እዛ አካባቢ አስቀድሰው ለምሳሌ የእኔ ቤት አራት ኪሎ ከሆነ እኔ መጠራቸው ማርያም መጥተው አስቀድሰው ከዛ ወደዛው ቢሄዱ ምክንያቱም ዋናው ዓላማ ውሱ አይደል መንፈሳዊ እንትና ማጠንከራ አይደል አስቀድሶ የማያቅ ሰውን በዛው ተሳልሞ የማያቅ በዛው የትኛው ነው የሚመረጠው ስንል ጠዋት ቢቀምሱ ጥሩ ነው ነው አይ ግን አይመቸንም ካሉ ማታም ሊያደርጉት ይችላሉ አንዳንድ ጊዜ እኮ በማግስቱም ሊሆን ይችላል ካልተመቸ ምንም ልታደርጉ ሰኞ ሆናመ ቤታችን እነሱ ግን እኮ ማክሰኞ ሊያደርጉት ይችላሉ ቢመች ቢመች ግን በለቱ በዛ በቅዱሱ ሚካኤል ነው አይደል እለቱ ሚካኤል ተሳልመው ከቻሉ አስቀድሰው አይደል በዛው ጽዋውን ቢጠጡት የተመረጠው በዛች ቀን እንኳን ምክንያት አድርጎ ቤተ ይይዛል ውስን ያለ ነገር እንዳይሆን ምርጫ እንደሆነ ትክክል እንዲያቆብዬ ነው በዚሁ ደግሞ ጽዋው ሲወጣ እና ሲገባ እል እየተባለ ሶስት ጊዜ ገባ ወጣ ይላል ይህ ምሳሌነት አለው ምንድን ነው አይ ደስታውን መግለጫ መጣልን ተረኛውን ኩኝ ቤት የገባልኝ ነው ደስታን መግለጫ ነው ሲወጣ ግን መግባትና መውጣቱ ተረኛው ጋር ሊሄድ ነው ሊሰናበት ነው ስለዚህ እንዲባርከው ቤቱን የማለት ሶስትም ካረጉት በስላሴ አምሳል ማረጋቸው ነው ስለዚህ ሊሄድ ነው በቃ የሚለውን እንደው ዝም ብሎ ከሚሄድ ተመላልሶ ቤቱን ባርኮ የሚለውን ሀሳብ መነሻ በማድረግ የሚደረግ ነው እውነት ነው ከፍቅራቸው የተነሳ ነው እና ጽዋውንም በቃ እንግዲህ ቤቴን ባርኮልኛል ተረኛው የሱ ነው መሄዱ አይቀርም በቃ ውሰዱት ይሉና ከሄደ በኋላ አንድ ጊዜ ደግሞ መልሱት እንደ ነው በቃ እየተመላለሰ የፍቅር ነው ሶስት ጊዜ ካረጉት የስላሴ ነው ትክክል ነው እውነቱን ነው በአንዴ ልክ ሂድ ከዚህ አይባለም ልክ እንደ ጥላቻ መቼ ነው የምትሄደው እንደሚባለው በአንድ ጊዜ ላለማስኬድ የሚያደርጉት ነው በዛው የመጡብሽንመጡብሽ ከእሱ ጋር ነው ከጽዋው ላይ ቅድመ መምራ አንድነት ሲነግረ እንደነበረው ከሚቆረሰው ዳቦ እንደ በክዳኑ ዳቦ ከመቆረሰው በፊት ክዳኑ ይደረግና በክዳኑ ክቦቶ መሶበ ርቁ ውስጥ ይቀመጣል ያ ማለት ነው ሳለናኩን ይጨርሱታል ተካፍለው ማለት ነው ዳቦ እዛ ውስጥ ይሆንና በገንቦ ደግሞ ጠላ ይሞላበትና ያ ነው መጡብሽ የሚባለው እና እዛ ላለው ሰፈር ጽዋው ለሚገባበት ሰፈር መጡብሽ ጽዋው መጥቷል ከዛ ይሰበሰባሉ ቤት ውስጥ ከገባ በኋላ ያን ይቀምሳሉ ሁሉ ምኩል ያን ቀመስክ ማለት ስራው ላይ አለበት ማለት ቀምሳ ለስራው ከመጡብሽ ካላቀመስከው ግን ስራው ላይ አይገደድም ያሱ ማለት ነው ምክንያቱም ራስ ተወጣው በረከት ነው በረከት ነው ተይዞለት ይሄደው እምነቱን ጸበሉን ቋጥረን ከዝክር ደግሞ የመጣውን ቋጥረን ለቤት ይዘ እንደምንሄድ ለዛ ለአካባቢው ማህበረሰብ የመጣ ነው ያ ያ ተቆርሶ ይከፋፈላል ያን ሰው እንኳን ደና መጣችሁ ብለው ተሳልመው ጽዋውን አክብረው ያችን ቀም ሰው መጥቶብሽ የምትባል ወስዋ ነሽ እንግዲህ መጥቶባችሁ አላሁ ባለዳናችሁ ይህን ቅመሱ ከዛ ቀም በጌሾ ወቀጣው ላይ በእንጨት ፈለጣው ላይ በውሃ መቅዳቱ ላይ ይሳተፋሉ ማለት ነው ያለው ትንሽ ለየት የሚል ወይም ደግሞ በተለየ መልኩ ደግሞ የሚታየው አንዳንድ ሰዎች ይሄን ጉዳይ ይፈሩታል መጡብሽ ምናም ሲባል እንዲህ ሰዎች ሲመጡ የሚቀበለውን ነገር ቤቴ ውስጥ ምናም ብሎ ድግስ የሚያዘጋጀው ሰው ቀጣይ ጽዋ ተረኛ የሚሆነው ሰው እንደገና መጥቷል መቀበያ ደግሞ ብሎ ሌላ መጨናነቅ ውስጥ ይገባል ይህንንም የሚየው ሰዎች አሉ ስለዚህ ጽዋውን ለመቀበል ቤቴ ሲመጡ ሆነ ነገር ሳላዘጋጅ ባዶ እንዳይመለሱ የሚል ነገር ይኖራል ይሄ ፍራ ስላለ ያኛው ሳይሆን መሰረታዊ ጉዳይ አሁን መምህር ያለው ነው መሰረታዊ ጉዳይ በጣም መልካም የዚህ የዚህ ሁሉ አሁን የጽዋ ማህበሩ ሙሴ የሚባል እንዳለው እናውቃለን ያው ሙሴ መሪ እንደሆነ ወንድ ብቻ ነው የሚሆነው ወይስ ሴት ሙሴ መሆን ትችላለች ወንድም ሴትም በሆነበት ማህበር ላይ ሴት መሆን ትችላለች ወይስ እንዳጠቃላይ ሙሴ ያው ግብሩ ተወስዶ ነው ሙሴ በወሪት የነበረው ሙሴ ምንድን ያደረገው እስራኤላውያንን ከግብፅ ባርነት ማለት ነው ወደ ሀገራቸው እየመራ አስገብቷቸዋል መናጋርዶ ጋርዶ ውሃ ፍልቆ መናውርዶ እግዚሔር ያደረገውን ለሙሴ ሰጥተው ማለት ነው ልክ ይህም ሙሴ ይህንን ማህበር እስራኤል ህዝበ እግዚአብሔር አንድ ማህበር አደሉ ይህን ማህበር ከዚህ ከሚታየው ከሚያልፈው አለም ወደዛኛው አለም ወደማያልፈው አለም ያሸጋግራቸዋል ተብሎ ልክ እሱ እየመገበ ቃል እግዚአብሔርን እየመገበ ይሄኛው እያበላ እያጠጣ ድግሱ የስጋም የነፍስን ምግብ ቅድም ያልነው የጸሎቱ ትምህርቱ ወሳኝ ነው ይህንን እያደረገ ወደዛኛው አለም ይወስዳቸዋል ሙሴ በፈቃድ እግዚአብሔር የተመረጠው ይሄኛውም ሙሴ በጣም በሚገርም መልኩ በጣ ነው የሚመረጠው እኔ አሁን ሌላ ቦታ ይኖር አይኖር እንደ ሌላ ማህበር በየሁለት ዓመቱ በየሶስት ዓመቱ እንደሚመረጠው ይህ አይመረጥም የእድሜ ልክ ነው ወይ እክል ካጋጠመው የሆነ ካጋጠመው ይቀራል እንጂ ሙሴ እንዳልተሻረው ማለት ነው በቃ መንፈሳዊ ማህበር ስለሆነ ሙሴ ሲመረጥ ህዝቡን ነፃ ለማውጣት ለማገልገል ነው የተመረጠው እንጂ ለመምራት ለመግዛት ለመጨቆን አይደለም እንደ አንድ የሥራ መሪ ይሄኛውም ልክ እንደዚህ ነው ስለዚህ ለመምራት ለመግዛት ለመጨቆን ካልተመረጠ ለምንድ ነው የምትቀይረው ለማገልገል ከተመረጠ ማለት ነው እስካገለገለ ድረስ እና ሙሴ ብቻ ሳይሆን ግልገል ሙሴ ይደረግለታል። ምክትል የሚለው አሁን የመጣ ለሙሴ ለግልገል ሙሴ ተብሎ ጸሎት እንደሚታረገው ማለት ነው እና ምክትል ይደረግለታል የሙሴው ስራ እሱ ያስተባብራል ይመራል ያስተናግዳል ያለ አድልኦ ማለት ነው እኔ ይህንን ስሰራ አንዳንድ አባቶችን ጠይቄ ነበር በጣም በሚገርም መልክ ዳቦ ሲቆርስ ሙሴው ከአኑ ባርከው ከሰጡት በኋላ ማለት ነው ዳቦውን እንዲ በቀጭኑ ያወጣውና ደጅ ሰላም ላይ ቆርሳ ላ እም በቀጭኑ ያወጣውና ሲጀምር ረጅሙ በዚህ በኩል ሆኖ አደለም የሚጀምረው አንዳንድ ጊዜ ስንቆርስ ፍርክስ እያለ ያስቸግረናል ረጅሙን ከኋላ በኩል አርገን ስንቆርስ ይሄኛው ይፈረከሳል ሁለተኛ ልኩን አናቀው እሱ ግን ሲቆርስ ረጅሙን ወደፊት ነው የሚያደርገው እና የሰውን ቁጥር ብዛት ያይና ወይ በአራት ጣት ወይ በሶስት ጣት ወይ በሁለት ጣት ይለካል ስለሚወስድ ማለት ነው እንደጀመረ ነው ለምሳሌ የጀመረው በአራት ጣት ከሆነ አየ ዳቦን እንደዚህ ሲሰው አራት ጣቱን አድርጎ እኩል ነው የሚሆነው ይህንም ሲቆርስ እኩል ጣቱን አምጥቶ ይሆናል በሁለት ከጀመረ በሁለት እንዲህ ነው ገጠር ላይ ተጠንቀቆ ሙሸው እጁ ባደላ የሚባለው እሱ ነው ገምደል እንዳያደርግ ማለት ነው በአራት ወይ በሶስት ወይ በሁለት እጣት ያደርገዋል ይላል መጋቢነቱን እስከዚህ ድረስ ነው የሚጠነቀቀው ቆሎ ሲሰፍር መስፈሪያው አንድ አይነት ነው የሚሆነው በብርጭቆ ከሆነ በብርጭቆ በሲኒ ከሆነ በሲኒ እንደ ብዛታቸው አይነት ማለት ነው እየሰፈር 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 ይሰጣቸዋል ይዘው ሄዳሉ የተረፈውን ለመድሀኒትነት ማለት ነው በመጨረሻም ያስመርቃል ቆመው ሙሴው ራሱ ሀላፊነቱ ወስዶ ቅድመ ምር አንድነት እንዳለን ጽዋውን ይይዛል ከዛ በኋላ ተረኛውን ይጠራል ማን ባለ ሳምንት ብሎ ተረኛው ይንበርከካል ካህኑ እንደወደክ ኃይላጋን እንት እንዲጣለልን አምብሎ ያሳርጋሉ ቀሲስ እንግዲህ ከዛ ላይቾ ላይ ቄጤማ ጣል ይደረግባቸዋል እርጥም ይርጥም ተረኞቹ ሶስቱም ይደረጋሉ አራተኛው በደብሳሳውን የሚጠራው ማለት ነው ከዛ በኋላ ምን ይላል ሙሴው ባለቤቱንም ወክሎ ራሱ ሙሴውም ማህበሩን ይቅርታ ይጠይቃል። ለሙሴ ለደርገ ሙሴ ደርግ ማለት አብሮ ማለት ነው በነገራችን ላይ አሁንኛ የትምህርት ኮሚቴ የመዝሙር ኮሚቴ ኮሚቴ የሚለው ቃል እሱ ነው ለሙሴ ለደርገ ሙሴ አይኑ በሳሳ እጁ ባደላ ባለቤት ደግሞ ጠላው በቀጠነ ቆሎ ባረረ ዳቦ በቀነበረ ማለት በደረቀ ማሩን ይላሉ ይላል ሙሴው ይ ባለቤቱም ይወድቃል ማለት ነው ማህበሩ ምን ይላል ሙሴው አይኑ አልሳሳም እጁ አላደላም ባለቤት ጠላው አልቀጠነም ወይ ነቃና ነው ዳቦ አላረረም ህብስተመና ነው እንዲህ አለ የትም የለም ብለው እልል ብለው ያጨበጭባሉ ያመሰግናሉ ማለት ነው ይህንን ያደርጋል ሙሴው ከዛ ከጸሉት በኋላ ቄሱ መርቆ ያሰናብታል ስለዚህ ሙሴ ከማህበሩ አንዱ ስለሚሆን ሴቶችም ሊሆኑ ይችላሉ ማለት ነው የግድ ሙሴ ወንድ ነውና ወንድ ነው መሆን ያለበት የሚል ነገር የለም እሷ ራሷ ጽዋውን ይዛ ሴቷ ሙሴ ልታስመርቅ ትችላለች ማለት ነው እኔ እንግዲህ ሊቃውንትን ጠይቅ የተረዳሁት ይህንን በጣም ነው ሙሴ የወንዱ ነው ሴቲቱ ደግሞ ሙሲት ትባላለች ሙሲት ሙሲት ትባላለች በአብዛኛው ሴቶች ብቻ ባላቸው ማህበር ቢሆን ይመረጣል በአብዛኛው ቢሆን ይመረጣል ማለት ነው እንጂ አይሆንም ማለት አይደለም ስለዚህ ሴቶች እንደው ባይሆኑ ይመረጣሉ የሚል ነው እንጂ ሙሲት መሆኑ በሴቶች ማህበር ሙሴ መሆነ ይመረጣል ነገር ግን ወንዶች ባሉበት ሴቶቹ ተሳትፎም ሊያደርጉ ይችላሉ እንደ ነው ብቃት የሌለው ሰው ለሙሴነት አሁን ወንዶችም ሆነው ሴቶችን በጋራ እየጠጡ ወንዶቹ ጋር ብቃት የሌለው ሰው ካለ ማህበሩ በጣ ከመረጣት ግን በራሱ ችግር የለውም ቢሆን ግን ሴቶች ብቻ ባሉበት ይመረጣሉ በዚሁ ሀሳብ ላይ የመጨረሻ እንግዲህ ለመራገብራችን ማጠቃላይ የሆነው የዚህ ሁሉ ሀሳብን የሚጠቀልለው አንዳንድ ጊዜ የድግስ ፉክክር እናያለን እና ዳቦ መምረጥ ሳይቀር የሚደረስበት የዝግጅቱ ነው ከዝግጅቱ አንጻር ነው ቤት ቤት ሲደገስ የሚባሉ የድግስ ፍክክር የሚታይበታል ይ ከቤተክርስቲያን አስተምሮ እንደው ከስርዓት ቤተክርስቲያንም እንደው ከማህበሩ ስርዓት እንዴት ይታያል የድግሱን አይነት ቅድም ሶስት አይነት ነው ብለናል በእንጀራ በወጥ የሚደግሱ አሉ ሁለተኛ በዳቦ የሚያዘጋጁ አሉ ሶስተኛ በቆሎና በጠላ የሚያዘጋጁ አሉ ብለናል ስለዚህ ጽዋ ማህበር ላይ ስንመጣ ግን ዋናው የነሱ ህገ ደንብ ነው ወሳኝነቱ እንጀራ ቦጥ ያዘጋጃሉ ከተባለ የፍስክ ከሆነ ሁለት አይነት ወጥ ይኖረዋል ምናምን ብፊም የሚያዘጋጅ ሊኖር ይችላል የጾም ከሆነ ሁለት አይነት አለጫነቀ ሊያዘጋጅ ይችላል ዳቦና ቆሎ ሊሆን ይችላል የእንትኑ የማህበሩ ህገደንብን ይህን የሚገዛቸው ስለዚህ አሁን ስጋ ደግሳለሁ ላለ ሰው ቆሎ አድርግ ብለን እኛ አንወስንም ቆሎ ነው ማዘጋጀው ለሚለል ሰው እንጀራ ቦጥ አዘጋጅ ብለን እኛ አንወስንም ስለዚህ ማህበሩ ማህበሩ ከሌለው ደግሞ ሁሉም ተስማምተው ሁሉም እንደያቀሙ የሚል ውሳኔ ሊወስኑ ይችላሉ ስለዚህ ቆሌ ያለው ቆል ያዘጋጃል ለምን ተብሎ አይጠየቅም ስጋ አርዶም ያዘጋጅ ይኖራል ለምን ተብሎ አይጠየቅም እንደ የፈቃድ ስለሆነ ስለዚህ የኛ ያዘጋጀውን አሳንሳል የኛ ያዘጋጀውን ሰውን አጥገባል ተብሎ ሊወቀስ ምናምን አይችልም ስለዚህ ወሳኝ ይሄን የሚገራው የማህበሩ ውስጥ ነውእኔ ነው እኔ ነው የማህበሩ ውስጥ ደንብ ነው አንዳንድ ጊዜ አንዳንድ ሰዎች የራሳቸው ኢንቴንሽን ይኖርና ሁለት ጽንፍ አለ በነገራችን ላይ ሁለት ጽንፍ የመጀመሪያው ዝም ብሎ የሀብት ማሳያ ሊያደርገው የሚፈልግ አለ የጽዋ ማህበሩን ከዛ በዘለለ በቃ ማሳየት በቃ እኔ ነኝ የሚል ይሄ በጣም ከባድ ነው እውነት ለመናገር ምክንያቱም ቅድም ተናግረናል ራሳችንን ዝቅ አድርገን በረከት የምናገኝበት ስለሆነ ማለት ነው አንዳንዱ ደግሞ በቅንነት በቃ የጽዋ ማህበራቱን አባላት ካለው ፍቅር የተነሳ ማለት ነው ለምን እንዲያላርግላቸው ብሎ ማለት ነው እነሱን ለማስደሰት ሰውን ማስደሰት እግዚአብሔር ማስደሰት ስለሆነ ማለት ነው እና የሚያደርግ ደግሞ አለ የማህበሩ ውስጥ ደንብ ያ ቢሆንም ያንን ያደረገው ግን ከፍቅሩ ከሆነ ምንልም ልናደርገው አንችልም በታምራ አይቀይረው መሆኑ ወደ ጠላ መቼም አደለም በገንዘቡ ነው የሚቀይረው ማለት ነው እግዚአብሔር በሰጠው በገንዘቡ ሊቀይረው ይችላል ሁለተኛው ጽንፍ ደግሞ የሚያደርጉትን ሰዎች ዝም ብሎ መኮንን ዝም ብለን ነው የተሰጠንን ነገር ተጠቅመን በልተን ጠጥተን መውጣትን እንጂ ለምሳሌ አንድ ሰው እኮ ውስኪ ሊያቀርብ ይችላል ግን እኛ ለምንድን ነው ውስኪ እየጠጡ እየሰከሩ ከምንል በመጠናችን መጠጣት ከፈለግን በመጠናችን መጠጣት ካልፈለግን አይ ይህን አደለ ነው ምን መርጠው መቼም ውስኪ የሚያቀርበው ለስላሳ ለሚፈልገው ሰው ለስላሳ ሳያቀርብ ቀርቶ አይመስለኝም አይደለም ለስላሳ የሚጠጣው ሰው ለስላሳ ከቀረበለት ለስላሳውን ጠጥቶ ነው መውጣት ያለበት እንጂ ለምን ውስኪ ያቀረበው ብሎ መተቸትም ያለበት አይመስለኝም ለሚፈልጉ ሰዎች ያን የሚፈልጉ ሰዎች ያድርጉ ያንን ማለት ነው ጠላ አቅርቦ ሰውየው እንዴት በጠላ ያደርጋል ብዬ መከራከር የለብኝም ውሃ ካለ ውሃ የለም በጠላ ብቻ ነው ካለ ነው ጦርነቱ የሚመጣው ማለት ነው ለእኔ ውሃ ካለ እኔ ውሃ እየጠጣው ጠላ የሚጠጡትን ሰዎች ደግሞ መንቀፍ የለብኝም የግድ ማለት ነው እና መነቃቀፉ ለሁለታችንም አይሰራም ነው ኢንቴንሽን የሚባልለ የውስጥ አመለካከት ያንተ ፍላጎት እኔ አሁን ለምሳሌ እኛ ቀንዲል ሚዲያ ላይ ቁጭ ብለናል አይደል ይህን መራግብር ስንሰራ የእኛ ኢንቴንሽን ምንድን ነው እኔ ሁሌ እሱ ነው ቼክ ማድረግ ያለብን እንዲሁ በቃ አቦ አቦ ነው ሚዲያው ላይ መግነን ነው ነው ወይስ የቤተ ክርስቲያን ተልእኮ ሰዎች እንዲረዱት የቤተ ክርስቲያን ያለህ የሚሉ የካህን ያለህ የሚሉ እጃቸው ላይ ባለ ስልክ መጠቀም እየቻሉ ግን ከቃል እግዚአብሔር የራቁ ሰዎች እነሱ ሲያውት ነው የምንደሰተው እሱ ነው አላማችን በዛ ነው እግዚአብሔር ዋጋን ይከፍላል ስለዚህ ጽዋ ላይ ስንቀመጥም ቴንሽናችን ምንድን ነው ስንደግስም የእኛ ሀሳብ ምንድን ነው እኔ እሱ ላይ ሁለታችንም ያንን ብናስብ ስለዚህ ፉክክሩ ትክክል ነው አንዳንድ ሰዎች የሚያዩት ነገር አንዳንዴ ሳይኖርም ይመስለኛል ፉክክራለ የሚሉት ሳይኖርም ማለት ነው እና እኔ ላደርግ አልችልም ያንን ነገር ግን ሰውየው ሲያደርግ ደግሞ መቅኘት የለብኝም የምናደርግ ሰዎችም ደግሞ ለምሳሌ 12 ቢሆኑ የማህበሩ አባላት 11 አቅም የሌላቸው ሆነው እኔ ብቻ አቅም ኖሮኝ የእኔ ተራ ጊዜ ብቻ ድል ያለ ድግስ መደግስ ከሆነ እሱም ነውር ነው ስለቻልኩ ብቻን ማድረግ የለብኝም ከቻልኩኝ እያንዳንዱ ሰው ላይ ድጎማ እያደረግኩ አይደል ይህን ለእኔ በአመት ማድረገውን ማለት ነው 12ቱም ላይ ድጎማ እያደረግኩኝ አብሬ ባመጣቸው ድግሱ ላይ እኔ በረከት ላግኝ ግድ የለም ይህን ጭማሪ አድርገህ እንጀራ ወጥ አድርገ ምናምን እያልኩ በመጣ የተሻለ ይመስለኛል እና ሁላችንም ግን መሀል ላይ እግዚአብሔርን እናድርግ ለማለት ፈልጌ ነው ሌላው ግን እግዚአብሔር የሚከብርበት ከሆነ ቅዱሳኑ የሚከብሩበት ከሆነ በስጋም በነፍስም የሚረዱበት ነዳያን የሚበሉበት የሚጠጡበት የሚያመሰግኑበት ከሆነ በውሃም ይሁን በጠላም ይሁን ብቻ ድሆች የሚረኩበት ሰዎች ተሰብስበው እግዚአብሔርን የሚጠሩበት እግዚአብሔር የሚገንበት ከሆነ በራሱ ችግር የለውም ግን በመጠኑ መጠቀም መቻል አለብን ቅድም መምር አንድነት ያነሳውን ጥቅስ ብጠቀም ደስ ይለኛል መጀመሪያ መግቢያው ላይ ማለት ነው መመናን ሰምታችሁታል እዚህ አንደኛ ቆሮንቶስ ምራፍ 11 ላይ የጽዋ ማህበር አላማውን ቅዱስ ጳውሎስ ያስቀምጠዋል እንደዚህ ይላል በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት አለ ይላል አዮ የምትሰበሰቡት ወደ ማህበር ነው መሀላችሁ ግን መለያየት አለ ማህበር ሊሆን አይችልማ የዩጋ ብሎ ማር እንዴት ይሆናል እሱን አስወግዱ ይላል ለዚህ እኮ ነው ጽዋውን ከመቅመሱ በፊት የተጣላችሁ በቃ አስወግዱ ይሄ የለበጥ አይደለም በቃ መጀመሪያ ነው መፍታት ያለብት ችግር እዛ የሚፈታ ችግር የለም በነገራችን እናንተ አሁን ተናትፈን በሆነ ጉዳይ ግን የጽዋ ማህበሩ ሰብሳቢ እሱ ነው እሱ እንዳይከፋው መጣ ሁለታችን አይደል እና እኔም ቆሜ የበደል ኳቹ ካለ ይቀርበሉ በየጠጣው ይሄ ፌዝ ነው የሚሆነው እኔ መጀመሪያ አግሪሶር ርቄ ይቅርታ መጣ ይካለብኝ አንተ ማለት ነው ኢንዲቪጁዋል እሱን ስንፈታ ነው ስለዚህ ነው ቅዱስ ጳውሎስም በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁ በአንድ በኩል ማምናሉ አለ ምክንያቱም የሚያቀው ነገር ስለሆነ በእናንተ ዘንድ የተፈተኑ እንዲገለጡ በመካከላችሁ ወንድሞች ደግሞ ሊሆኑ ግድ ፈተናው ቢመጣም ዋጋ የምታገኙበት ነው ያለ ነው የሚነግራቸው ከዚያ ይቀጥልና እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ ራት አይደለምን በመብላት ጊዜ እያንዳንዱ የራሱን ራት ይበላል አንዱ ይራባል አንዱ ግን ይሰክራል ሌሎ ጽዋ ባበር እኛ ዚ የበላን እየጠጣን እየሰከርን አጠገባችን ሰው ደግሞ የሚራብ ከሆነ እሱ ነው በጣም ከባድ የሚሆነው አንዱ ይራባል ሌላው ደግሞ ይሰክራል የምትበሉባቸውና የምትጠጡባቸው ቤቶች የላችሁ አለ እንደዛ እንደዛ ከሆነ ከሆነ ምትፈልጉ ለራስ በርን ዘክተ ብላ ጠጣ በቃ ስከር ማህበር ለምን አስፈልገ ወደ ቤተ ክርስቲያን ደግሰ መብላት ለምን አስፈልገ መብላት መጠጣት መስከር ብቻ ከሆነ በጣም ይገርምቃሉ እኔ ሎጓቸው እንትን የመራቸው ማድረግ አለባቸው ይጽዋ ማህበራት መጀመሪያ ሁሌ መነበብ ያለበት ይመስለኛል የምትበሉባቸውና የምትጠጡባቸው ቤቶች የላችሁም ወይስ የእግዚአብሔርን ማህበር ትንቃላችሁ አየ ወይስ የእግዚአብሔር ማህበር ትነቃላችሁ አንዳች የሌላቸውን ታሳፍራላችሁ አንዳች የሌላቸው ማለት ነዳያን ይሄ ጠላው ዳቦ ወደ ቤተክርስቲያን ሲገባ በር ላይ ቁጭ ብለው ያያሉ በቃ ይሰጡናል ብለው በተስፋ ማለት ነው ግን እዛው ሁሉንም ድምጥማጡን አጥፍተ ሰክረ በፌስታንም በምንም ይዘ ብቻን ስትወጣ ባዶ ትሪ እንዴት ነው የሚያዝኑት አንዳች የሌላቸውን ታሳቀቃላችሁን ታሳፍራላችሁን ምን ልበላችሁ በዚህ ነገር ላመስግናችሁን አላመሰግናችሁ እንደዚህ ከሆነ አየ ቅዱስ ጳውሎስም ነግሮናል አንመሰግንበትም እና ትልቁ ትኩረት ማድረግ ያለብን እሱ ነው እና ድግሱ ላይ ካነጣጠርን በድግሱ መክበር ያለበት እግዚአብሔር መሆኑን ደግሞ መርሳት የለብንም ተማለት በጣም መልካም ስለዚህ በህገ ደንቡ መሰረት ተፈጻሚ ይሆናል እንደ ቀሲስ ሀሳብ ሁለታችሁ እንደ ውስጥ ህገ ደንብ መሰረት የተተመነው ይሄን አድርጉ ይሄን አድርጉ የሚለው የድግሱ በዛ ሁኔታ ይሆናል በጎ አላማ ኖሮት ለማገዝ ወይም ደግሞ ነዳያንን ተጨማሪ ነገር ማድረግ የሚፈልግ ሰው ሲኖር ደግሞ እንደተባለው ደግሞ በበጎነት አንጻር ማድረግ የሚፈቀድበት ሁኔታ ይኖራል ማለት ነው በጣም እጅግ ደስ በሚል ሁኔታ በጥሩ ሁኔታ መለሳችሁ እግዚአብሔር ያክብርልን እንደው ቀረን ብትሉት ሀሳብ ካለ ግን እኔ እንግዲህ ምንም የተናገር ነው በሙሉ እንዳለ ሆኖ አንዳንድ ክፍተቶች ካልሆኑ በስተቀር ለምሳሌ አሁን እዛ ላይ የሚሰጠው ዳቦ እዛ ላይ የሚሰጠው ቆሎ እዛ ላይ የሚቀርበው እህል ውሃ መድኒት ነው ካምንበት ማለት ነው ምክንያቱም ቅድም እንደተባለው ድርሳኑ ገርዞ ተደርጎ ተደርጎ ተባርኮ ነው የሚሰጥ እና አንዳንድ ሰዎች ምን ያለውኝ ዳቦ እየዞረላቸው ያዩታል ዳቦውን እና ይሄኛው አሯል ብሎ ይወረውሩና ሌላ የመምረጥ ነገር አለ ልክ እንደ ምግብ እንደ ተራ ምግብ ነው የሚያዩት ማለት እንደ መድኒት አያዩትም እና አንዳንዶቹ ደግሞ በጣም ሲሪየስ ሆነው የተሰጣቸውን ይቀምሱና በነጠላቸው ወይም በማረባቸው ቋጥረው ቤት ላለ ሰው እኔ አጋጥሞኛል ተክለ ሃይማኖት ጸበል ቤት ነው እንግዲህ ልባርግ ቀሲስ ጸበል ቤት ውስጥ እህቴን እያስታመምኩ እያለ ከዚህ እንጦጦ ቁስቋም ቁስቋም እዛ ለዝክር የተሰጠ ንፍሮ ቁስቋም ማርያም ማለት ነው አንዱ ይዛ ትመጣና ጸበል ቤት ልጠይቅ እህቴን ልጠይቅ ነው የመጣችው እሷ ከዛ የው ዝክር አምጥችላቸዋለሁ አለችና ሰጠችን ለአስተማሚዎቹም ከዛ ለአንዷ ሰጠቻት እዛ ታማሚ ነበረች እና በጣም ጸበል ቤት የተወሰነ ጊዜ ቆይታለች ግን ራሱን ይደብቃል አላል አንዳንድ ጊዜ ሴጣን ያን ልክ እንደበላችሁ እሪያል በቃ በካህናቱ ሉ እስከሚገረሙ ድረስ ማለት ነው እኔ ከዛ ጊዜ ጀምሮ በጣም ነው ምፈራው ይሄ ለዝክር ለምናም መጥቶ በቃ ባይኔ ስላየሁት ማለት ነው ችግር ያለበትም ሰው ካለ ቢወገድበት ነው እና በጣም ጥንቃቄ ብናደርግ አንዳንድ እንወስደውና እንኳን የሚመገበው ሰው ከሌለ የምንጥለውም ሰዎች አለን ይህ ነው ድርስ ምን ያህል ምን ተጠቀሙን ያል ማንሳት ቀድሞ ሙሰድ እንኳን ቀድሞ እና በጣም ጥንቃቄ ብናደርግ እንደ ተራ ምግብና መጠጥ እንዳናዩ ለማለት እኔም እንግዲህ መሰረታዊ ነገር ያነሳ ነው ስለዚህ ጽዋ ማህበር የሌለው ሰው ሲኖሩ ምን ማድረግ እንዳለበት ያለው ሰው ደግሞ ምን ማመቻቸት እንዳለበት ነው ያነሳ ነው ስለዚህ በዚህ አይነት መልኩ እንድንተገበረው እና ለሚጠይቁ ሰዎች እንድናስረዳ አደራ ማለት ነው መፈልገው እግዚአብሔር ይስጥልን ያው እንግዲህ ጽዋ ማበሬ ሌላችሁ እንግዲህ በምትወዱት ቅዱስና ሰማይት ጻድቅ ገብታችሁ እነዚሁም በአምላካችን ስም ባሉ ማበራት ጽዋ ማህበራት እየገባችሁ እንደ እነዚያን ነገር የበረከቱን አገልግሎት እንድትሳተፉ በረከት እንድታገኙ ጥሪ እናስተላልፋለን ዋናው አላማ የኛም የቀንድል ሚዲያ እንደነዚህ በውስጣችን ጥያቄ ሊፈጥሩብን ይችላሉ ብለን የምናስባቸውን ነገሮች ወደ እናንተ መተን እውቀት ማስገንዘብ ከዛ በኋላ የምታደርጉትን ወይም የምናደርገውን ነገር አውቀን እንድንተገብረውና እንድናደርገው ነው ለምን በዙሪያችን ሁልጊዜ ጠያቄ የሆነ ትውልድና ሊውጠን የሚፈልግ ጠላት በዙሪያችን ሁሌ ስለሚዞር ያንን ደግሞ በእውቀትና በእምነት በደንብ መከላከልና ና ራስን መጠበቅ ያስፈልጋል ና እያንዳንዳችሁን ጥያቄዎቻችሁን እንደዚህ እየተቀበልን ምላሽ የምንሰጠው ከዚህ አንጻር ነው ስልተከታተላችሁ እናመሰግናለን ጥሬና ክብራችሁ እዚህ ድረስ ተገኝታችሁ ለሰጣችሁን ማህበራሪያ እጅግ ከልብ ከልብ አመሰግናለሁ ከሴስ እግዚአብሔር አይኮርልን እድሜ ይስጥን መምሪ ስለነበረን ጊዜው ላይ አምላካችን እግዚአብሔር ስም የተመሰገነ ከሰኞ እስከ ሰኞ የሆኑ የቀንዲል ሚዲያ መራግብሮቻችንን መከታተላችሁን አትርሱ መራግብሩን እስከመጨረሻው በመመልከት ላይክ በማድረግ ሰብስክራይብ በማድረግ ቤተሰብ መሆን እስከ ሳምንት ቸርን ሰምት